ሰላም ሰላም እንዴት ናችሁ እንዴት ከርማችኋል ይፍታሄ ሙላቱ ከይፍታሄ ሾው በየሳምንቱ ይዘንላችሁ ነው የምንቀርበው ፕሮግራም ደግሞ ዛሬ የሚዘንላችሁ ቀርበናል ማለት ነው እንዴት ከርማችኋል እስኪ ዛሬዎቹን እንግዶቻችንን ደግሞ ሰላም ሰሎሜ እንዴት ነሽ ሰላም ሁላችሁ ዛሬ አብራችሁ እንድትቆዩ እንጋብዛለን የእንግዶቹ እስከሚገቡ ለሚሲ እንዴት ናችሁ የዛሬ ከኢትዮጵያ ለየት ያለ ፕሮግራም ይዘንላችሁ እንቀርባለን ማለት ነው አብራችሁን እየቆያችሁ ምን ላይ እንደምንሳተፍ ምን ያደረግን መሆኑን ደግሞ ፕሮግራሙን አብራችሁ መግባት የምትችሉበትን ፕሮግራም ዛሬ አብረን እንቆያለን ማለት ነው እሚሲ እንግዶቹን እስከሚገቡ አንዴ ያያየው ነው ምስክር let me see if I see her there she is okay ሰላም ንጉስ ዲና ሄራን ጉታም ሁላችሁም ደከርማችኋል ዛሬ ዘላችሁ ምን ቀርበው ፕሮግራም GIV ኢትዮጵያ ሶሳይቲ በሚል ኢትዮጵያ ውስጥ ምን እየተደረገ እንደምናውቀው ዋናው ትልቁ ችግር በኢትዮጵያ ውስጥ ከተለያየ ነገሮች ቢኖርብንም ደግሞ ሜዲካል ላይ ደግሞ ያለውን ችግር ይሄንን በምን አይነት መንገድ ማገዝ እንችላለን በምን አይነት መንገድ መስራት እንችላለን ብለው አንድ ላይ ተሰባስበው የተወሰኑ ግሩፕ ዶክተሮች አብረው እየሰሩ ባለበት ሁኔታ ላይ ነውና ስለነሱ ዛሬ አብረን ነው ያያለን ማለት ነው let me see I think having difficulty coming in let me what happened here give me 2 seconds I think ምስክር it's unable to join why is it I think I guess you have to accept it ምስክር let me send you the request again አብራችሁን ትንሽ ቆዩ አንዴ and on Instagram GIV Society ከሆነ የምትገቢው ደግሞ ምስክር ንገሪኝ I'm not sure if you're using the GIV hey you go ሰላም እንዴት ነሽ ሚካ ሰላም I was sure GIV Society የምትገቢው በዚህኛው እንደምትገቢ ያለው እንትን አልኩና ይታይሻል ያ እኔ ታየኛል የኔ ቪዲዮ አለ እንዴ እኔ ጋር ይታየኛል ኦኬ Minashe, sorry. Finish. Okay. አሁን ይታይሻል አሁን ትታየኛለሽ ድምጽሽ I think ኮኔክሽኑ ትንሽ እንትን አለው አይና አንዳንዴ የኢትዮጵያ ኮኔክሽን ትንሽ ሊያስቸግር ይችላል let me see ከኢትዮጵያ ነው ምስክር ጆይን የምታደርገንና ትንሽ ታገሱን 9 PM ነው በዛ በኢትዮጵያ በአገራችን ሰዓት አሁን ሰዓት ላይ let me see ሞጣች እሷ እስከምትመጣ ድረስ እንግዲህ የነሱን GIV Society በሚለው መንገድ ሄዳችሁ ካያችሁትም ደግሞ ምን ላይ እየሰሩ እንደሆነ ወደ 300 የሚሆኑ ዶክተሮች ናቸው እንግዲህ አብረው በመስራት ለማገዝ የሚችሉበትን ያለ ነው የኢትዮጵያን ችግር ሁላችንም እናውቀዋለንና በየቦታው okay I think ይሄኛው ቀበል ሪኩዌስቶቹን accept አረጋለሁ እንደማይቀበለው sorry okay ሰማሎ አሁን ትሰማያለሽ okay Wi-Fi I think connection ጥሩ አልነበረም I'm using data አሁን I think it's better okay አሁን እንትን ካለ የሬዲትንም እየተቀበልኩሽ ነው I think it says accept goes to let me see ይቅርታ እንኳን ሚካይ አንዴ ታገሽኝ no worries
Okay, we are on. Unless us kami joins kami aragun እናንቺ መቀጠል እንችላለን. Okay. Yeah. Okay. Okay. ሰላም ሚካ እንግዲህ ለምን እንደሆነ አላውቅም የነሱ አክሰፕት ሳደርጋቸው መግባት አቃተኝ እያሉ ነው ያንቺም ሰርክል እያረገብኝ ነው let me see I think no I think connectionaቸውን ብያላቸው መሰለኝና እነሱ እስከሚገቡ አንዳንድ ያሉትን አፕዴቶች view request okay አንዳንድ ሰዎች ሪኩዌስት ያደረጋችሁ ነው ይቅርታ እነሱን ዋናዎቹን እንግዳዎቹን ካስገባው በኋላ ያለውን ጥያቄ በመጨረሻ ላይ እየተቀባበልን እንሄዳለን ማለት ነው እስከዛ ድረስ ከይቅርታ ጋር ማለት ነው okay one okay ምስክር requestoቹ where's this going Hi. okay I'm sorry. Like ሰዓቱ መጥፎ ሰዓት ነው. Everyone is on their phone at this time እና the connection is bad. እንትን እንላክና ምንድን ነው የሚባለው መልእክት ልከን አጥፉ እንበላቸው እነሱን በሙሉ ሳይሻል አይቀርም okay so እናንተም እንግዲህ ባላችሁበት ሁኔታም ያው ብዙም እንትን ሳንይዝሽ የሌሎቹም ለማስገባት ያላት let me see who's gonna I'm ready hey Amy Hi. Hi ሰላም ያምሩት ባላለው ይሰማኛል okay I think የሬዲት ይገባና እንትን አለባትና እኔም ትንሽ አስቸግሮኝ ነበር ስልክ እየገባብኝ okay maybe that's why ማለት ነው okay እንደዚህ እናርገውና እንቀጥል okay እንዴት ናችሁ ሰላም እንኳን ደህና መጣችሁ እንግዲህ ወደ ሚካ ከመሄድ በፊት ያሚ ማብራኝ ዛሬ ኮሆስት ስለምታረግ ያሚ ራስሽን ትንሽ አስተዋውቂና ከዛ ወደ ዋናው እንግዳችን እንሄዳለን ሬዲት ጆይንስ ከምታረጋል እሺ ያምሩት በቀለ ባላለው ምኖረው ላስ ቬጋስ ነው ምሰራው as an RBT ነው which is registered behavior technician እና BCBA ነኝ undergraduate cognitive psych እና neuroscience ያጠናሁት and then graduate public health epidemiology and then continuing with clinical psychology እና autism spectrum ላይ specialize ማድረግ ፈልጋለሁና አሁንም የምሰራው autism ላይ ነው እና behavioral therapy ነው የምሰጠው ከህፃናቶች ጋር currently እሱን አልሰራም like it's been like 4 months since I started my own full-time job ይሄ ነው እንግዲህ ለአሁኑ okay የሬዲት request for whatever reason አልገባም ብያለ ነው እኔንም ያቋረጠችኝ ነው እዚህ ጋር አርፈሽ ግቢ በያት ሚካ ምስክር ወደ አንቺ ልምጣና የት እንዳለሽና ባጭሩ የእናንተን ድርጅት ለማስተዋወቅም ብዙ ነገር እንግዲህ ቅድም እንዳነሳነው እንግዲህ ብዙ ሰዎች ኢትዮጵያ ውስጥ ያለ ትልቅ ችግር ስለሆነ በቮለንተሪዝም ብቻም ባይሆን ደግሞ ብቻ ሳይሆን በችሎታም በእውቀቱም መግባት የምትችሉበትን መንገድ እየሰራችሁ ስለሆነ you go finally ready ገባች ጠብቄ ያሚ ቀደመችኝ አክሰፕት አደረገው ለምን እንደሆነ አይሄድም ነበርና
መልካም እንግዲህ እንደገና ዋናውን ፕሮግራም በስርዓቱን ጀምር ተመልካቾች እንዴት ዋላችሁ የዮፍታሄ ሾው ዛሬ ጊቭ ሶሳይቲ በሚል ከኢትዮጵያ ያሉ ዶክተሮች ምን እየሰሩ እንደሆነና እኛስ ደግሞ በአቅማችን ምን ማድረግ እንችላለን እንዴትስ መሳተፍ እንችላለን እንደምናውቀው የሀገራችን ችግር አብዛኛውን ቦታ ላይ ያለው የተለያየ ቦታ ላይ ቢሆንም ዋናው ግን ሜዲካሉ ህክምና ላይ ያለው ችግር በሁላችንም የምናውቀው ስለሆነ ያንን ፓርት ደግሞ በምን መንገድ ቢያንስ ደንት ማድረግ እንችላለን ትንሽ መስራት ሳይሆን ሁሉን ነገር በአንድ ጊዜ ማድረግ ሳይሆን በምን አይነት መንገድ ማስተካከል እንችላለን በማለት ጊቭ ሶሳይቲ የሰሩትን ስራና ምን እያደረጉ እንደሆነ እኛስ ደግሞ እነሱን በምን አይነት መንገድ ማገዝ እንችላለን በሚለው ላይ ዛሬ እንወያያለን ማለት ነው ሁለት ኮሆስት አሉኝ ያሚ ራሷን ኦሬዲ አስተዋውቃለች ረዴት ራስሽን አስተዋውቂና ከዛ ወደ እንግዳችን እንሄዳለን እሺ ረዴት እባላለሁ ያሚ ራስ ታስተዋውቅ እኔ እኮ በቃ ከበደኝ ያሚ ባል ረዴት እባላለሁ አንድ ማለት ነው በቃ I'm co-hosting with Yoftahe. This is Yoftahe's show. We've been doing this show for a while now, bringing different people with different job and like different opportunities. And I'm a software engineer. I'm a social media influencer, content creator, all that. There you go. Thank you. So, ሁለት ኮስት እንግዲህ የተቀባበልን ከሚካ ጋር ዛሬ አብረን እንጫወታለን ማለት ነው ምስክር ያው ሚካ ደግሞ ያለው ስለምንጠራት ምስክር እና ሚካ አንድ ሰው ናቸው እንግዲህ በሁለቱ እንቀባበላለን ማለት ነው እና ዶክተር ምስክር ልበል ለኦፊሻሊ ሰውም እንዲያውቀው ምን ላይ እየሰራሽ እንደሆነ እንደሚያውቀው መጀመሪያ ስለራስሽ ንገሪንና ከዛ ወደ ድርጅቱ እንሄዳለን ኦኬ እሺ ቴንክ ዩ ምስክር ካሳውን እባላለሁ በፕሮፌሽን ጠቅላላ ሐኪም ነኝ የሴንት ፖል 2020 ግራጁዌት ነኝ currently GIV Society Ethiopia የተባለው በጎ አድራጎት ድርጅት co-founder እና executive director ነኝ ከዛ በተጨማሪ as a hobby I do modeling I've represented Ethiopia in 3 international pageants besides that I'm a mental health advocate and I'm also a Mandela Washington 2022 fellow yeah ባጭሩ ይሄ ነው ባጭሩ ስትል እንግዲህ ባጭሩ ብለና ብዙ ስራዎች እንዳሉና እዚህ ላይ የሚተበታተኑ ብዙ እንዳሉና ቃለንና እንግዲህ አሁን በአሁን ሰዓት ያለሽው ኢትዮጵያ ነው ወደ ድርጅቱ ከመግባታችን በፊት in general ሁልጊዜም የሚወራው ኢትዮጵያ ሀገራችን ሁላችንም መኖር ፈልጋለሁ ብንል የተለያየ ነገር ብንል የመጀመሪያ ሰው የሚያነሳው የሜዲካል ሁኔታ ስለሚያስፈራኝ ኢትዮጵያ ውስጥ መኖር አልችልም እፈራለሁ ብሎ የመጀመሪያ ከብዙ ሰዎች የሚነሳ ነውና እዛ ላይ in general ያለሽን ኢንፎርሜሽን ብትነግሪንና በሱ መንደርደሪያ ይሆነናል ብዬ አስቤ ነው ያው እንደማንኛውም ታዳጊ ሀገር ብዙ ቻሌንጆች አሉ ጤናውም ላይ ብቻ ሳይሆን ሁሉም ላይ ያለ ሰው የጤናውም ላይ ደግሞ ብዙ ችግሮች እናያለን ፕሮፌሽናል ሊሆን ይችላል ከሪሶርስ ሊሆን ይችላል ከአስተዳደር ሊሆን ይችላል ብዙ ቻሌንጆች አሉ at the same time ደግሞ በጣም ጥሩ ደግሞ ሐኪሞች አሉን የጤና ባለሙያዎች አሉን ሰልፍለስ የሆኑ ሊደሮች አሉን ኢምፖርታንት የሆነ ፕራይመሪ ኬር ላይ ፎከስ የሚያደርግ ፖሊሲም አለን ሶ እንደማንኛውም ታዳጊ ሀገር ቻሌንጅ አለ at the same time ግን ደግሞ ሁሉም ጥረት እያደረገ ነው የተሻለ ነገር እንዲሆን ብያስባለሁ ግን yes it's a big challenge from financing ጀምሮ from healthcare financing up to professional competency there's a lot of gap and there's a lot to be done okay እንዳልሽው እንግዲህ ያው ታዳጊ ሀገር ነው ሁሉ ነገር በአንድ ጊዜ መስተካከል አለበት ባንልም እናንተም ደግሞ እንግዲህ በአቅማችን ምን ማድረግ አለብን ሁሉ ነገር እንደ ችግር ነው ብሎ መወራት ብቻ ሳይሆን ደግሞ ሶሉሽንም ደግሞ ይዘን መቅረብ እንችላለን በማለት የመሰረታችሁት ድርጅት አለና ዋናው ወደዚህ ከመግባታችን በፊት እንግዲህ አብራችሁን ያላችሁ ፎሎ በማድረግ ሌሎችንም ሼር በማድረግ አብራችሁን አብረን እንድትቆዩን እንጠይቃለን Yoftahe ያሻለ ምስክርም አለች ያምሮትና ረዲትን ፎሎ በማድረግ ጥያቄዎቻችሁን በመጠየቅ አብራችሁን እንድትቆዩ እንግዲህ ጀምራልና GIV Society ወይም ደግሞ GIV
ሙሉን ከሌላም ድርጅት አለና ከዛ ጋር ምናምን መያያዙንም በኋላ እናወራበታለን ምን አነሳሳችሁ ይሄን ለመጀመር የሚለውን ካንችል ጀመር እሺ GIV Society Ethiopia ወይም ደግሞ GIV is an abbreviation for Global Inspired Volunteers Ethiopia የተመሰረተው በእኔና ዶክተር ዮናታን ዛሬ መገኘት ስላልቻለ ነው በሁለታችን ነው ሁለታችንም ከልጅነት ሜዲካል ስኩል ላይ አብረን ነው ትምህርት ቤት ሄድነው ሴንት ፖል የተማርነውና we were very passionate about fundraising charity non-profit work እና I got in contact with ካሪም አሊባሂ ከተባለ ሰው ጋር GIV Society so initially ካናዳ ውስጥ የተመሰረተ ድርጅት ነበረ 2017 ላይ የተመሰረተ non-profit organization local organization Vancouver Canada ውስጥ አለ I got in contact with him and he told me about their organization what they do their philosophy what I really admired and appreciated was their philosophy of a person should not only focus on giving money when they think of helping others or sharing their whatever they have, but you can also give your time, your expertise, your network. It can be done in so many ways in mid philosophy or model ነበራቸው ለኦርጋናይዜሽን ናቸው እና ኢንካይንድ ዶኔሽን በጣም ሞቢላይዝ ያደርጉ ነበረ I was really impressed when he told me የመጀመሪያ ዓመታቸው ላይ with no money ወደ 10,000 የሚሆኑ ሰዎችን ፊድ ማድረግ ችሎ ነበር ሆምለስ የሆኑ ሰዎችን ማለት ነውና I've always been passionate about non-profits so ለምን ይሄን ነገር ወደ ኢትዮጵያ እናመጣውም በሎካል ኮንቴክስት አድርጋ ነው ብለን አሰብንና ከጓደኛዬ ጋር ከኮፋውንደር ከሆነው ከዶክተር ዮናታን ጋር ሆነን ሎካል ብራንቹን ከፈት ነው ማለት ነው መጀመሪያ ሲጀመር GIV Society የካናዳው ሎካል ብራንች የኢትዮጵያው ብራንች ተደርጎ ነበር የተከፈተው አሁን ግን ኢንዲፔንደንትሊ ራሱን ችሎ ራን ያደርጋል ኦርጋናይዜሽን ነው ሶ ኒዱን ከማየት እንዲሁም ደግሞ ጥሩ ሞዴል ነው ብሎ ከማሰብ የመጣ ነው ፕላስ ሌላ ያስተዋለው ነገር ምንድነው ቮለንተሪዝም እንደ ካልቸር የለም የሚመጣልን ኮንሰፕት አይደለም ለሰው መስጠት ሲባል ገንዘብ እንጂ ሌሎች ሪሶርሳችንን መስጠት ብዙ አይመጣልንምና ብዙ ሶሻል ቻሌንጆች አሉ ሶ እነዛን ሶሻል ቻሌንጆች በቮለንተሪዝም በኩል ሶልቭ እናርጋቸው ከሚል ሐሳብ የመጣና ፐርሰናሊም ደግሞ ካለን belief and sharing and also in impacting others የተመሰረተ ድርጅት ነው ጥሩ ብዙ ነገር ወዲያው ነክታችኋል ጥሩ ነገር አይቶ ወደኛ ደግሞ እንዴት መቀየር እንችላለን ብላችሁ ቮለንተሪዝም ደግሞ በአገራችን ብዙ ያልተለመደ ስለሆነና እሱን እያጫወት እንሄዳለን ያሚ ወዳንቺ ልምጣና ጥያቄ ካለሽ እሺ በመጀመሪያ ቴንክ ዩ መሰከር ዛሬ እዚህ ስለተገኘሽና ሐሳብሽን ሼር ስላደረግሽ በጣም ደስ ይላል የምትሰሩት ነገር በጣም ኢንስፓይሪንግ ነው እናመሰግናለን ዛሬ ስለመጣሽና ይሄን ሐሳብ ስላካፈልሽን የነን ፕሮፊትም የጊቭ ሶሳይቲ በጣም አሪፍ አይዲያ ነው ሶ እኔ ላይክ አሁን ሄልዝ ኬር ኤንድ ኢኩዊቲ ያው ፖስተሩ ላይ እንዳለው መጀመሪያ ሳየ ነበረው ያው ኤፒዲሚዮሎጂ ስለሆነም እንትን ፐብሊክ ሄልዝ ላይም ስለምሰራ ብዙ ጊዜ ሄልዝ ኢኩዊቲ ኢትዮጵያ ውስጥ አሁን ትንሽ እየተሻሻለ ቢሆንም ብዙ ሩራል ኤሪያዎች ላይ ብዙ አይነት የሄልዝ ኬር ችግሮች አሉ ሄልዝ ኢኩዊቲ ብዙም ነገር የላቸውም ምክንያቱም ፖፑሌሽኑ በጣም እያደገ ነው ኢትዮጵያ ውስጥ ከ115 ሚሊዮን በላይ ህዝብ አለ ከደገና በሰብሳሃራን ደግሞ ገና ፋስተስት የሆነ ገና ኢኮኖሚ ግሮ ያረገ የሚመጣ ሀገር ነው ሶ ስፔሻሊ አሁን ለምሳሌ ላይክ ሄልዝ ኬርን ስናይ በብዛት የሚጠቁት እናቶችና ህጻናቶች ናቸው የቱበርኩሎሲስ የማላሪያ HIV AIDS በጣም ብዙ ፋክተሮች አሉ እና ከኢኮኖሚው ጋርና ካለው የሄልዝ ኬር ኢኩዊቲ ጋርና ካሉት የሄልዝ ኬር ፕሮቫይደሮች ጋር ስናመዛዝነው በጣም ፐርሰንቴጁም ላይክ ፐርሰንቴጁም ቢሆን ያለውን ምንድነው ያለውን የሄልዝ ኬር ሰዎች እዛ ቦታ ላይ ለማዳረስ አይቻልም እና ብዙ ጊዜ ያው ከኢኮኖሚያችን ጋር ከጂዲፒያችን ጋር ካለው ሩራል እና አርበን ኤሪያዎች ጋር ሲነጻጸር የሚጎዱት እነዛ ሩራል ያሉት እናቶችና ህጻናት ናቸው የኢሚዩናይዜሽን ሬት የለም የብሬስት ፊዲንግ አሰጣጥ የለም የበርዝ ኮንትሮል ሜቶዶች የሉም እና ኖርማል የሆነ ደግሞ በትክክለኛ ብዙ ጊዜ ዴሊቨሪ የለም በገጠሩ አካባቢ ስለዚህ በዚህ ላይ ደግሞ ያንግ ህጻናቶችን በዚህ ስለሚጠቁ ስፔሻሊ ላይክ እንደ FGM ወይንም ደግሞ early marriage ምናምን ብዙ ጊዜ ስለሚኖር especially the northern region ያ በጣም ብዙ
ፋክተር ይኖረዋል ሄልዝ ኢኩዊቲ ላይ ስናወራ እና እናንተ አሁን የጀመራችሁት ነገር በጣም ትልቅ ነገር ነው ስፔሻሊ ሄልዝ ኬር ላይ ስለምትሰሩ ሄዶ ቮለንቲር ማድረጉ እንደዚህ ብዙ ሰው ማብላቱ ምናምን በጣም ትልቅ ነገር ነው ቢካዝ ችግሩ ላይክ ኢቨን ናት ኢቨን ላይክ ገቨርንመንት ጋር ብቻ ሳይሆን ኢቨን እንደ ሶሺዮ ኢኮኖሚክ ስታተስ ስናየው ገና ያደገን ሀገር እና ፖፑሌሽኑ ደግሞ በጣም ብዙና ያሉት ሄልዝ ኬር ፕሮቫይደሮች ደግሞ በጣም ላይክ ስለሚያንሱ የተመጣጠነ ሄልዝ ኬር አናገኝም ማለት ነው እና በጣም እናንተ እያደረጋችሁ ያላችሁት ነገር በጣም ጥሩ ነገር ነው ለአሁኑ ጥያቄ የለኝም ግን እያሰብኩኝ ጥያቄ ይመጣልኛል ጥሩ ብዙ ነገር ነካክተሻል ያው የበታተንም ስለምንሄደውም ያው እዚህ ላይ ዶክተር ምስክር ማውራቱ አይቀርምና ስጀምሩ እንዳልሽው ቀደም ብዙ ነገር ቢሆንም ምን ላይ እናተኩር ብላችሁ ነው ዋና ሐሳቦች ይዛችሁ የተነሳችሁት ያው እንዳልኩት ቅድም ሶሻል ቻሌንጅን በቮለንተሪዝም ለማቅለል መሞከር ነው ቅዳችን ግን ሰፊ ቶፒክ ነው ሶሻል ቻሌንጅ is so many so እኛ ሜዲካል ፊልድ ላይ ስላለን how do we start የሚለውን ስናስብ ከሜዲካል አውትሪች ነበር የጀመርነው so we mobilized in-kind donations from hospitals we take equipment mobile clinics from different pharmaceuticals we take medications governmental organizations venue logistic ያመቻቹልናል and the local charities local organizations ደግሞ select እንዲያደርጉልን እናደርጋለን outsource ነው የምናደርገው እሱን ስራ patient የመምረጡን ስራ because እነሱ neighborhoodአቸውን በደንብ ከኛ የተሻለ ስለሚያውቁት ማለት ነው basically እኛ መሀል ላይ ሆነን facilitate ማድረግ ነው one of the things that we really believe in is in partnership and collaboration አዲስ የሆነ ሲስተም መዘርጋት ያስፈልገንም ያለውን collaborate አድርጎ facilitate አድርጎ መስራት ይቻላል ብለን በጣም እናምናለን so we are basically in the middle facilitating everything and then we also bring in volunteer health professionals using our social media and network so ይህን እናደርግና ለነዚህ አቅም ለሌላቸው especially marginalized የሆኑ ኮሚኒቲዎችን low socio-economic status ላይ ያሉ ሴቶችን ህፃናትን homeless የሆኑ ሰዎችን elderlyዎችን እናመጣና ትሪት እናደርጋለን ማለት ነው so ትሪት ስናደርግ ደግሞ as much as possible comprehensive የሆነ ሰርቪስ ለመስጠት እንሞክራለን not just screening there's this trend these days ሰርቪስ እንሰጣለን ተብሎ you just screen them and then you know ይሄ በሽታ አለበት ብሎ መላክ በቂ አይደለም so የዴንታል አገልግሎት የፋሚሊ ፕላኒንግ የላቦራቶሪ የአይን ህክምና የመድኃኒት መስጠት ከዛ ሁሉ በዚህ ሁሉ ሶልቭ ማይደረግ ነገር ሲኖር ደግሞ ሪፈር ማድረግ ተርሸሪ ሆስፒታሎች ጋር ወይም ደግሞ ትላልቅ ሆስፒታሎች እና ሴንት ፖል ሴንት ፒተር አብረውን ያሉ ሆስፒታሎች ጋር ሊንክ እናደርጋቸዋለን ሶ አንዱ የጀመርንበት መንገድ ይሄ ነው ማለት ነው ሶ በየወሩ ኮንሲስተንትሊ ለማዘጋጀት እንሞክራለን so far ወደ 3000 የሚሆኑ ፔሸንቶችን አዲስ አበባ ውስጥ ወደ 8 የሚሆኑ ክፍለ ከተማዎች ላይ ትሪት አድርገናል ይህን ሁሉ ስንሰራ ግን በጣም ሚኒማል በሆነ ፋንዲንግ almost everything is done in kind because we also want to pass that message ቅድም እንዳልኳችሁ things can be done in kind you can use your network you can use your resources our volunteers our team members are very resourceful so everything የምናገኘው በገንዘብ ሳይሆን በኮኔክሽናችን በማሳመን የሰራነውን ስራ በማሳየት ነው so one of the things እንግዲህ community impact ለማምጣት እየሞከርን ያለንበት መንገድ is health service በመስጠት ነው ከዛ ተጨማሪ ደግሞ health education provide እናደርጋለን because እነዚህ ግሩፖች ሜሴጅ በቀላሉ አይደርሳቸውም they don't have access to education they don't have access to ማስ ሚዲያ ሶሻል ሚዲያ የምንላቸው ለኛ በቀላሉ ያሉ ኢንፎርሜሽኖች እነሱ ጋር አይደርሱም ስለዚህ ልክ እኛ ጋር ስናገኛቸው as much as possible እናስተምራቸዋለን እንደ ኤጅ ግሩፓቸው ህፃናት ያሉበት ከሆነ ቦታ የምንሰራው ስለ malnutrition እናስተምራቸዋለን ለእነሱ ብቻ ሳይሆን ለአስተማሪዎቻቸውም ለቤተሰቦቻቸውም ስለ ኢንፌክሽየስ ዲዚዝ እናስተምራቸዋለን ስለ ንጽህና አጠባበቅ እናስተምራቸዋለን ኤልደርሊዎች ሲሆኑ ስለ ዲያቤቲስ ስለ ሃይፐርቴንሽን ሴቶች ጋር ሲሆን ስለ ፋሚሊ ፕላኒንግ ስለ ብሬስት ካንሰር so ሌላ የምንሰጠው ሄልዝ ኤዱኬሽን ነው ማለት ነው ፕላስ ወርልድ ሄልዝ ዴዎች ሲኖሩ ለምሳሌ ወርልድ ሜንታል ሄልዝ ዴይ ወርልድ ኪድኒ ዴይ እንደዚህ አይነት ሴሌብሬሽኖች ሲሆኑ ከሌሎች ኦርጋናይዜሽኖች ጋር አብረን በመሆን ሴሌብሬት በማድረግ በተለያየ መልኩ ትምህርቱን እንሰጣለን ማለት ነው ከሄልዝ ሰርቪስ ከሄልዝ ፕሮሞሽን ተጨማሪ ደግሞ ሜንታል ሄልዝ አድቮኬሲ ላይ እንሰራለን we believe mental health is a very neglected subject but it's a very common area to ኢትዮጵያ ውስጥም ዓለማችን ላይ በሙሉ so ሶሻል ሚዲያ ካምፔኖች እናደርጋለን ፓናል ዲስከሽኖች እናዘጋጃለን የሌሎችም ፕሮጀክቶች አሉን ግን በዋነኛነት የምንሰራው እነዚህ ኤሪያዎች ላይ ነው እንዳልሽው
ብዙ ነገሮች ዋና ብለሽ ያነሳሻቸው ፕሮሰሱ ምን ይመስላል? ስንት ናቸው? አይ ቲንክ ወደ 300 ዶክተር ናቸው መሰለኝ ያለ ሶ ፋር እስካሁን እኛ ጋር ቮለንቲር ያደረጉ ሰዎች ከ800 በላይ ያልፋሉ። ወደ 16 ኢቨንት ነው የሰራ ነው። ኮር ቲሙ ግን ወደ 30 ሰው እንሆናለን። ስንበዛ 30 ስናጠር ደግሞ በትንሹ ደግሞ 5 እስከ 30 ነው ዲፔንዲንግ ኦን ዘ ታይም። ኦኬ ፓርቲሲፔሽኑ ምን ይመስላል ማለት ነው? ላይክ ኮሚትመንት አለ? አሁን እናንተ ጋር መጥተው ለመሳተፍ አንድ ዶክተር ለአመት አገለግላለሁ ይላል ወይስ በሚችሉት ሰዓት ነው የሚመጡት? እንዴት ነው ፕሮሰሱ ምን ይመስላል ከእናንተ ጋር ለሚገቡ ዶክተሮች? ሶ ሁለት አይነት መንገድ ነው ያለው። ቲሙን በዋነኛነት ኢቨንቶቹን ፕላን ማድረግ፣ ፕሮጀክቶችን መጻፍ፣ እንደዚህ ኮር ቲሙን ለመቀላቀል ኦርጋናይዜሽን ውስጥ not just as a volunteer even though it's unpaid እንደ ስታፍ ተቆጥሮ ማለት ነው። እንደዛ ለመግባት ታይም ሊሚት የለውም። as long as you have time and as long as you can deliver አብረህን መስራት ትችላለህ። that's one of the things። ይሄኛው more commitment ይፈልጋል። ቢያንስ በሳምንት up to 30-40 hours ላ require ሊያደርጋል እንደ ታይሙ እንደ ኢቨንት እንዳለበት ጊዜ ማለት almost full time ስራ በለው። ይሄ አንዱ ቮለንቲር ማድረግ መንገድ ነው። ቲም ሜምበር ሆኖ ኢቨንቶችን ፕላን ማድረግ፣ ፕሮጀክቶችን ፕላን ማድረግ፣ ሶሻል ሚዲያችንን ራን ማድረግ፣ ፋይናንስ ላይ ሰፖርት ማድረግ እንደዚህ። ሌላው ግን በዋነኛነት ብዙ ሰው ቮለንቲር የሚያደርግበት ቦታ ልክ ኢቨንት ሲኖረን ኮል አውት እናወጣለን። ለአንድ ቀን መቶ ቮለንቲር ያደርጋል ማለት ነው። ሶ ሬጅስተር ያደርጋሉ፣ ሲቪያቸውን ይልኩልናል፣ ላይሰንሳቸውን ይልኩልናል። በዛ መሰረት አይተን እንደሚያስፈልገን ለምሳሌ 5 ዶክተር የሚያስፈልገን ከሆነ ይዛን ቀን 5 ዶክተር 6 ነርስ እንደዚህ ብለን ኮል አውት ስናወጣ ይልኩልናል። በዛ መሰረት ምንም ሊሚት የለውም። አንድ ጊዜ ቮለንቲር ያደረገ ሰው ኔክስት ታይም አታደርግም አይባልም። እንደውም ተደጋግሞ አብረው እንዲሰሩ እንፈልጋለን። ቢካዝ አንዴ ትሬንዱን ከለመዱት ለእነሱም ይቀላል፣ ለእኛ ማኔጅ ለማድረግ ይቀላል። ኦልሶ አት ዘ ሴም ታይም ደግሞ አዳዲስ ሰዎችም እንዲሳተፉ እንፈልጋለን። ቢካዝ ቅድም እንዳልኩት ቮለንቲሪዝምን ማበረታታት ስለሆነ ሁለቱንም ሰፖርት እናደርጋለን። በሁለት መንገድ ነው ማለት ነው ጆይን አድርገውን ዶክተሮችም ዶክተር ያልሆኑ ሰዎችም ሄልዝ ፕሮፌሽናል ያልሆኑ ሰዎችም አብረው የሚሰሩት። ቴንክ ዩ ረዴት ካለሽ ንገሪኝ፣ አንቺንም ጥያቄ መቀበል እንድንችል ማለት ነው። ያሚን ኤኒ ታይም ጥያቄ ካለሽ ምስክር ጠፋች ማለት ነው። ያ አንድ ጥያቄ አክቹሊ መጥቶልኝ ነበረ። ኮኔክሽን ይተማሻል የነሱ ኮኔክሽን ሎድ እያደረገ ነው እንትናቸው። ያ ኢትስ ኦኬ ቀጥይና እኔና አንቺ ሌላም ሰው የጠየቀ አለ ጥያቄ። ሌላም ሰው እዚህ ጋር ኮሜንት ላይ የጠየቀ ሰው አለ። ግን የኔ ጥያቄ አሁን ለምሳሌ እናንተ አሁን አዲስ አበባ ውስጥ ያው ኦብቪየስሊ ኤክስፓንድ ታደርጋላችሁ፣ ከአዲስ አበባ ውጪ ምናምን ትሄዳላችሁ። ግን ስፔሲፊክ ቦታዎች አሉ ወይ የምትሄዱባቸው? ለምሳሌ አሁን ሞር ቦታ ላይ ካላ ቮለንቲር የምታደርጉት ሞር የት ምን ላይ ነው? እናቶች እና ህጻናት ላይ ሞር ትሰራላችሁ ወይስ የልብ ህሙማን ህጻናቶች ላይ ወይስ ሜንታል ሄልዙ ላይ ሞር ላይክ እስካሁን የሰራችሁት ምን ላይ ነው የሚለውን ጥያቄ እኔ ድምጼ ይሰማል? ትንሽ ይቆራረጣል። ሚካኤል ድምጽሽ ይቆራረጣል። እንደ ኤኮ ነው የሚሰማውና ኮኔክሽን ሊሆን ይችላል። ያ ቲንክ ኮኔክሽኑ ነው። እስከምትመለስ እንግዲህ እንዳለችው ኢትዮጵያም ያላችሁ የትም ያላችሁ ዶክተሮች ስፔሻሊ ከዚህም ወደ ኢትዮጵያ ስትሄዱ ለቫኬሽን ሊሆን ይችላል፣ ለአንድ ወርም ይሆን እዛም ላላችሁ አንዴ ሲቪው እና ቬሪፊኬሽኑ ካለ መሳተፍ የምትፈልጉበትን መንገድ ከነሱ ጋር አብሮ መስራት የሚቻል ብዙ መንገዶች አሉ። ቅድም ዶክተር ምስክርም ስትናገር የነበረው ምንድነው ብዙ ጊዜ ብር ብቻ ይመስለናል መስጠት ያለብንና አይ ቲንክ ኮኔክሽኑ ተበላሽቷል እስከምትገባ ድረስ ብር ብቻ መስጠት ሳይሆን ያለብን ባለን በአቅማችን በችሎታችን መሳተፍ የምንችልበትንና አብረን ማገልገል የምንችልበትን ጊዜ መስጠት ማለት ትልቁ ነገር ስለሆነ ጊዜያችንን በምን አይነት መንገድ መስጠት እንችላለን። ከዛ ደግሞ እንዳለችው በትንሽ ብር ብዙ ብር ካልተሰበሰበ መስጠጋር መርዳት አንችልም ብለን የምናስባቸው ነገሮች አሉና የእርዳታ አይነቱ የእርዳታ አይነቱ ባለን አቅም ነው ወይ? አንዳንድ ሰው በእውቀቱ ነው፣
አንዳንድ ሰው በጊዜው ነው አንዳንድ ሰው በብሩ ነው አንዳንድ ሰው ደግሞ በኮኔክሽኑ ነው ኮኔክት በማድረግና ማገናኘት የምንችላቸው ብዙ ነገሮች ያሉትና ምን ማድረግ እችላለሁ ብለን በመናስብበት ጊዜ በግድ ይሄ የለኝም ብሩ የለኝም ወይም ደግሞ ጊዜው የለኝም እውቀቱ የለኝም ሳይሆን አንዱን ነገር ይዘን መርዳት የምንችልበት መንገድ ብዙ መንገዶች ስላሉ በመረዳዳት በመጠየቅ እንደገና ደግሞ ቅድም ዶክተር ምስክርን ብለዋለች አዲስ ነገር ሁላችንም መጀመር የለብንም ባለው ድርጅቶች ላይ እኔ በመሳተፍ የኔን ቦታ ምን አድርጌ መርዳት እችላለሁ ብለን ካልን ለብዙ ደረጃዎች መድረስ እንችላለንና ዶክተር ምስክር ተመልሳለች ያሚ ጥያቄ ነበርሽ ዳይሬክትሊ አይ ቲንክ ወደሱ እንሂድ ያ ዮፍታሄ እንዳለውም መርዳት የምችሉ በገንዘብ ብቻ ሳይሆን ኢቭን ብለድ ዶኔሽን ሊሆን ይችላል ትልቅ ፋክተር ነው ዶኔት ማድረግ በጣም ትልቅ ነገር ነው ደም መስጠት እና በሱም ላይ መሳተፍ ትችላላችሁ ወደ ጥያቄ ስመጣ ጥያቄ ነበረው ሞር የምታተኩሩበት ሴክተር አለ ወይ አዲስ አበባ ውስጥ ያሉት ከሄልዝ ኬሮች እናንተ ፕሮቫይድ የምታደርጉት አይኖ ኔትወርካችሁ ብዙ ነው የተለያየ ፕሮፌሽን ያለው ሰው ነው እናንተ ጋር መጥቶ ቮለንቲር የሚያደርገው ግን ሞር ስፔሲፊክሊ ሞር የሰራችሁት ምን ላይ ነው ሞር እናትና ህጻናት ላይ ትሰራላችሁ ወይ የሚለውን ነገር ነበር የጠየኳት አሁን ይሰማል ድምጼ ይሰማል እሺ ሶ የምናተኩረው ህጻናት ኤልደርሊ ወይም አረጋውያን እና ሴቶች ላይ ነው ሪፕሮዳክቲቭ ኤጅ ላይ ያሉ ሴቶች ህጻናት ላይ ብዙ የሰራ ነው ትምህርት ቤቶች ሄደን እንሰራለን በተለይ ወላጅ አልባ የሆኑን ሰፖርት የሚያደርጉ ሌሎች ሲቪል ሶሳይቲዎች ጋር ሆነን ሆምለስ የሆኑ ሰዎችን እንደዚያ ህጻናት ላይ እንሰራለን በተለይ ዲዋርሚንግ እንሰጣቸዋለን ኢንፌክሽስ ዲዚዝ ትሪት እናደርጋቸዋለን ማልኒትሪሽን በጣም ኮመን ስለሆነ ፕላምፒናት እንደዚህ አይነት ነገሮች እንሰጣቸዋለን ሴቶች ላይ ሲሆን ደግሞ ሞር ስፔሲፊክ እናደርገው ፋሚሊ ፕላኒንግ ሰርቪስ መስጠት ኤስቲዲዎችን ወይም ኤስቲአይዎችን ስክሪን ማድረግ እንደ ብረስት ካንሰር ላይ ሰርተናል እንደዚህ ላይ ፎከስ እናደርጋለን አረጋውያን ሲሆኑ ደግሞ ዲያቤቲስ ሃይፐርቴንሽን በጣም ኮመን ነው ኪድኒ ዲዚዝ ኮመን ነው እዛ ላይ ፎከስ አድርገን እንሰራለን ሶ እነዚህ 3 ኤጅ ግሩፖች ላይ ፎከስ እናደርጋለን ኤሪያ ዋይዝ ደግሞ እዚህ ስፔሲፊክ ቦታ ነው የምንሰራው አይደለም የምንለው ሶ ክራይቴሪያዎች አሉን ለመስራት በተለይ ከቤት ወጥተው መታከም ማይችሉ አቅም በጣም ኤክስትሪምሊ የሌላቸው ሆምለስ የሆኑ ሰዎች በምንም አይነት ሄልዝ ኢንሹራንስ ያልታቀፉ ሰዎች እንደዚህ ክራይቴሪያዎች አሉን ሶ ሰዎች ናቸው ዩዥሊ ሪች አውት የሚያደርጉን ከሶሻል ሚዲያ ላይ ጥሩ ስለምንሰራ እንዲሁም በወርድ ኦፍ ማውዝም ጥሩ ኮኔክሽኖች ስላሉን እዚህ መታችሁ ብትሰሩ የሚሉ ሪኩዌስቶች ብዙ ይመጣሉ ወይም በቲሞቻችን በኩል የት አካባቢ ብንሰራ ጥሩ ነው ብለን ኤክስፕሎር እናደርጋለን ከዛ በኋላ ካሉን ለዛ ወር ወይም ደግሞ ለዛ ኢቨንት ካሰብናቸው ቦታዎች በጣም እርጀንት የሆነው የቱ ጋር ብንሰራ ጥሩ ነው ብለን በክራይቴሪያው መሰረት አይተን ሄደን ዩዥሊ ሰርቬይ ነገር እንሰራለን ሄደን ለምሳሌ ኢቨንቱ ከአንድ ወር በኋላ ከሆነ ከሁለት ሳምንት በፊት እንሄድና ሲምፕሊ ምን በሽታዎች ኮመን ናቸው ምን ኤጅ ግሩፕ ኮመን ነው ምን ሰርቪስ መስጠት እንችላለን ምን ደግሞ እዛ አካባቢ ያለ ሆስፒታል ወይም ጤና ጣቢያ ሰፖርት ሊያደርገን ይችላል ብለን ኢንፎርማሊ ሰርቬይ ነገር እንሰራለን የተወሰነ ነርስና ዶክተር ልከን ከቲሞቻችን ውስጥ በዛ መሰረት እንሰራለን የቦታ ገደብ የለብንም ተደጋጋሚ የምንሰራባቸው ቦታዎች አሉ ቢካዝ አንዳንድ ክፍለ ከተማዎች ላይ ብዙ ኮመንሊ ሶሾ ኢኮኖሚክ ስታተሳቸው ዝቅ ያለ ወይም ደግሞ ሕክምና ማግኘት የማይችሉ ሰዎች ይኖራሉ ሶ 2-3 ጊዜ የሰራንባቸው ክፍለ ከተማዎች አሉ አንዴ ብቻ የሰራንባቸው አሉ ሶ ገደብ የለንም ግን ክራይቴሪያዎቻችን አቅም የሌላቸው በሌላ መንገድ መታከም የማይችሉ ለጤና ጣቢያ ቀላል ነገር ይመስላል ግን ጤና ጣቢያ ሄደው ካርድ አውጥተው መታከም የማይችሉ ከቤት መውጣት ደግሞ የማይችሉ እኛ ራሳችን አንዳንድ ጊዜ ኢቨንቱ የምናዘጋጅበት ቦታ ይኖር የወጣት ማዕከል ትምህርት ቤቶች ውስጥ እንደዚህ ቦታ ነው የምናዘጋጀው እዛ እየታከሙ መምጣት የሚችሉ ሰዎች እኛ ጋር መጥተው እየታከሙ አተሴም ታይም ደግሞ የተወሰነ ዶክተርና ነርስ እንልክና ቤት ለቤት ደግሞ የሄዱ ፊዚዮቴራፒስቶች ነርሶች ዶክተሮች የተወሰነ ሜዲኬሽን ይዘው ሄደው ቤት ለቤት ደግሞ ያያቸዋል ማለት ነው ሶ ወደ መጀመሪያው ጥያቄ ስመለስ ህጻናት ሴቶች እና አረጋውያን ላይ ፎከስ እናደርጋለን በጣም ደስ ይላል ሶ ሄልዝ ኬር ኢንሹራንስ አሁን ለምሳሌ ኢንሹራንስ ሄልዝ ኬር አይ ሚን ኢንሹራንስ ሄልዝ ኢንሹራንስ ሲባል ኢትዮጵያ ውስጥ አሁን ለምሳሌ ከቨር የሚያደርገው ፕራይቬት ኢንሹራንሶች አሉ አይደለ የራሳቸውን የቻሉ ሶ አሁን እነሱ ተጠቃሚ የሚሆኑት ላይክ ወይ ሚድል ክላሱ ነው ወይ ከዛ በላይ ያለው ሰው ነው የሚሆነው አይደለ ሶ መንግስት ፕሮቫይድ የሚያደርገው ነገር የለም አይ ቲንክ ወይ ፍሪ ሄልዝ ኬር ላይ ሲመጣ ከጤና ጣቢያ ውጭ ማለት ነው
ሶ የጤና መድህን የሚባል ነገር አለ። ለአንድ አመት ውስጥ የተወሰነ ገንዘብ አለ። እስከዛ ገንዘብ ድረስ መታከም ትችያለሽ። ግን በጣም ለትንሽ ሰው ነው እሱ ኦፖርቹኒቲ ያለው። ከዛ ደግሞ በዛ ሲስተም ውስጥ ከሌለሽ፣ ለምሳሌ የቀበሌ መታወቂያ ከሌለሽ፣ እንደዚህ ከሌለሽ፣ ሆምለስ ከሆንሽ ወይም ፎር ሰም ሪዝን የመንግስት ሲስተም ውስጥ ወይም ቀበሌ በወረዳ ማትታወቂ ከሆነ ያንን ሰርቪስ ማግኘት አትችይም። ኢቭን እንኳን መጠቀም ቢኖርብሽ ለሁሉም በቂ አይደለም። በጣም ትንሽ ሰው ነው በዚህ በጤና መድህን የታቀፈው። ሶ አለ መኖር ሄልዝ ኢንሹራንስ ኤግዛክትሊ በሄልዝ ኢንሹራንስ ፎርም ባይሆንም አለን፣ ግን በቂ አይደለም። ተደራሽነቱ በጣም አናሳ ነው። ኦኬ እዚህ ጋር የሆነ ሰው ብሩክ ኤምዲ ፒኤችዲ ጥያቄ ጠይቆ ነበር። is there any research study out there recently about CVD in Ethiopia ብሏል። ያው recent research WHO ላይ ማግኘት ይቻላል፣ ግን ያው risk factor ነው CVD። I don't know ሰከር ማውራት ከፈለግሽ ስለዚህ ጥያቄ research wise right now ምነግራችሁ ቁጥር የለኝም, but I can share, I can look and share with you. ግን ኮመን የሆነ ዲዚዝ የሆነ እየመጣ ነው because ላይፋችን ሴደንተሪ የሆነ ስለመጣ ስትሮክ፣ heart attack ምንለው ኢንፎርማሊ፣ የስኳር በሽታ፣ የደም ግፊት በጣም ኮመን የሆኑ በሽታዎች እየሆኑ እየመጣ ነው። ላይክ እንደ ድሮ ብዙ እንቅስቃሴ የለም። አመጋገባችን ተለውጧል። So it's one of the leading cause of disease even in Ethiopia. I don't have the numbers, then I know even from experience from me treating patients and having patients on our outreach, common የሆነ illness ነው። አሁን ጆይን ላደረጋችሁ ሰዎች ጥያቄውን ለመጠየቅ I think I need to poster እና ፒን አደርገዋለሁ። ዛሬ የምንወያየው ኢትዮጵያ ውስጥ ባለው የሕክምና ሁኔታ ላይ በምን አይነት መንገድ አብረን በመስራት ምን ማገዝ እንችላለን። ምክንያቱም ኢትዮጵያ ውስጥ ያለውን ትልቅ የሕክምና ችግር በብዙ አድራሻ ማድረስ ለማንችል አንዳንዴ ሪሞት ኤሪያ ነው ሰው የሚኖረው፣ የተለያየ ቦታ ነው፣ እዛም ቦታ ለመድረስ አይችልም፣ ርቀት አለ። ትላልቅ ሆስፒታሎች የሚባሉት የተወሰነ ቦታ ነው ያሉት። ስለዚህ እነዛን ሰዎች እነዚህ ሆስፒታል ድረስ ለማድረስ እንኳን ችግር አለ። አለማወቅ ለመጠየቅ የማያስችለን ነገሮች አሉ። ምክንያቱም የምንኖረው አንዳንዴ በሃይማኖት ብቻ ወይ በሌላ ነገር ብቻ አድርገን ነው ዋናውን የሕክምናን ጥያቄም ደግሞ ማንጠይቅባቸውን ጊዜዎች ስላሉ እነሱንም ደግሞ በማስተማር አብረው መሳተፍ የሚችሉበትን መንገድ ዶክተር ምስክር ጊቭ ሶሳይቲ ኢትዮጵያ በሚል የመሰረቱት ድርጅት ምንድነው የሚሰሩት፣ ምን ላይስ ነው እኛስ ደግሞ ልናግዛቸው የምንችለው በሚለው ላይ እሱ ላይ የተወያየን ነው ያለ ነው። so አንቺ ተመልሼ ልምጣና ቅድም ብዙ ነገር ተናግረሻል። ሁለቱ ላይ ድንገት ማተኮር ብንችል ማለት ነው። ሕክምና ማለት ብዙ ጊዜ የኛ ህዝብ ታመመ ሞተ ሲባል ይሰማል። ችግሩ የሚመስለኝ ብዙ ጊዜ ሳስተውለው ፕሪቨንሽን ወይም ደግሞ በየአመቱ የሄድን ቼክ አፕ ስለሌለ በአንድ ሰው ታመመ ሲባል ኦልሞስት ላስት ሪዞርት ላይ ደርሶ ነው ዶክተር ጋር የሚሄደው። ባለውም ደግሞ አቅም ደግሞ የተወሰነ ከመሳሪያም ኢኩፕመንትም ልበለው አገር ውስጥም በመታከም ዳያግኖስ ማድረግ የማንችላቸው ብዙ ነገሮች ስቲል ስላሉ በዛ ምክንያት ሲደርስ ኦልሞስት ተርሚናል ሊሆን ይችላል የተወሰኑ ነገሮች እና ኤዱኬሽን እና ፕሪቨንሽን የሚለው ላይ እሱ ላይ ትንሽ ብታነሺ። ምክንያቱም አይ ቲንክ ብዙ ነገሮች የሚጎሉ ከአሜሪካ ጋር ኮምፔር ለማድረግ ሳይሆን የሄልዝ ኬር ሲስተሙን ባለንበት ቦታ ራሱ ቢያንስ ኤዱኬሽን እና ፕሪቨንሽን ብዙ ነገሮችም መጥፎ ደረጃ ከመድረሱ በፊት ሊያደርስ ስለሚችል ሊረዳ ስለሚችል በማለት ብዬ ነውና ቅድም ስላነሳችሁ ምን ላይ እንዴት ነው የምታተኩሩት ፕሪቨንሽን ላይ እንዳልሽውና ኤዱኬሽኑ ምን ይመስላል የሚለውን ካንቺ ልስማው ብዬ ነው። እሺ እንዳልከው አብዛኛው ሰው ሆስፒታል በሚደርስበት ሰዓት ምንም ማድረግ በማይችልበት ስቴጅ ወይም ላይክ ተርሚናል የምንለው ነገር ላይ ደርሶ ነው የሚመጣው። ይሄ በጣም ኮመን የሆነ የኢትዮጵያን ብቻ ሳይሆን የአፍሪካም ሄልዝ ኬር ላይ ያለ ችግር ነው እና ፕሪቨንሽን ላይ ሄልዝ ኮሚኒኬሽን ላይ በጣም መስራት አለብን። ሶ ይህንን አይ ቲንክ እኔም የተማርኩት ብዙዎችም አብሮኝ ያለው ኮፋውንደርም ቲም ሜምበሮችም ቴርሸሪ ሆስፒታል ላይ ሪፈራል ሆስፒታል ላይ ስለሰራን ብዙ የምናያቸው ፔሸንቶች እንደዚህ የመጡ ፔሸንቶች ናቸው። 2 years long 3 years long ሲምፕተም ኖሯቸው ምንም ነገር ሳያደርጉ ወይም ደግሞ በባህላዊ ሕክምና ካደረጉ በኋላ የሚመጡ ሰዎች ናቸውና አይ ቲንክ ኢቨን ሲይንግ ዳት ቴርሸሪ ሆስፒታላችሁ ውስጥ መስራታችን እዚህ ላይ እንድናተኩር አድርጎናልና
ትንሽ የሚባሉ ወይ ለምናውቀው ሰዎች ኖርማል የሚመስሉ እውቀቶች ብዙ ሰው ጋር የለም። ለምሳሌ ኢንፌክሽየስ ዲዚዝ እንዴት ነው የሚመጣው ብትሏቸው አንዳንድ ሰዎች ሲምፕሊ እጅ ታጥቦ ምግብ መስራት ብዙ ነገር ፕሪቨንት እንደሚያደርግ ላያውቁ ይችላሉ። የሚጠቀሙት ውሃ ከየት ነው የሚመጣው የሚለውን ችግር እንደሚያመጣ ላያውቁ ይችላሉ። አመጋገባቸው ችግር ሊያመጣ እንደሚችል ስጋ ብቻ መብላት ወይም ደግሞ እንደዚህ አይነት ነገሮችን ላይ ብዙ ማያውቁት ነገር አለና ፎከስ የምናደርገው በተጨማሪ ከማከም ውጪ ፕሪቨንሽንም ላይ ነው። ሌላ የምናደርገው ምንድነው ሰርቬይ ነገርም እንወስዳለን ላይክ ሃውስ ዴር ዳይት ሃውስ ዴር ሜንታል ሄልዝ ሃውስ ዴር ሳኒቴሽን ሶ ኔክስት ታይም ስንመጣ ምን አይነት ትምህርት ይዘንላቸው ብንመጣ የተሻለ ነው የሚለውን ለማወቅ ማለት ነው። አዘ ቶፒክ ፎከስ የምናደርግባቸው ኮሚኒኬብል የሆኑ ዲዚዞች ቢካዝ በቀላሉ ፕሪቨንት መደረግ የሚችሉ ስለሆኑ ማለት ነው። ብዙም ሪሶርስ አያስፈልግም። ኢትስ አ ማተር ኦፍ ኖሌጅ አንዳንድ ጊዜ ሶ ኮሚኒኬብል ዲዚዝ ላይ ፎከስ እናደርጋለን። ሪፕሮዳክቲቭ ሄልዝ ላይ ፎከስ እናደርጋለን። ፋሚሊ ፕላኒንግ ላይ ፎከስ እናደርጋለን። ኮቪድ ላይ ወን ኮቪድ ዋዝ አን ኢሹ ኮቪድ-19 ላይ ፎከስ እናደርግ ነበር። በተጨማሪ ጊቫዌዎችን እንሰጣቸው ነበር ላይክ ማስክ፣ ሳኒታይዘር እንሰጣቸው ነበረ። አረጋውያን ላይ ሲሆን ደግሞ እንቅስቃሴ ማድረግ እንዳለባቸው አመጋገባቸውን ማስተካከል እንዳለባቸው ሀርት ዲዚዝ አይ ዲዚዝ ኪድኒ ዲዚዝ በሙሉ ተመሳሳይነት መነሻቸው ተመሳሳይ ነው የሚሆነው because of our lifestyle stress ከእንደዚህ እንደሚመጣ ሶ as much as possible ፍላየሮችን በመስጠት እዛው ሴሽኑ ላይ እስከሚታከሙ ድረስ በመናገር እንደዚህ አድርገን እንግዲህ ትምህርቱን ለመስጠት እንሞክራለን። እሱ ላይ ቲንክ ተጨማሪ የሚኖረኝ ቅድም እንዳልሽው በሃይማኖት ማደጉ ጥሩ ነው፣ ግን at the same time ከሃይማኖትና ከሳይንስ ጋር እንዳልሆነ ነገር ሳይገናኝ ግጭት ሊፈጥር ይችላል እና ይሄንን አድርጉ ስትሏቸው ኮሚኒቲዎች ስትሄዱ የሚያጋጥሟችሁ ችግሮች አሉ። የመጀመሪያ ምክንያቱም አንዳንዴ ሜቢ ህብረተሰቡን ማስተማር ከዛ ደግሞ ህክምና ከመስጠት በፊት አይ ቲንክ አክሰፕታንሱ መኖር ስላለበት ብዬ ስለማስብ ነውና ያ ፕሮሰስ ምን ይመስላል? የሚያጋጥማችሁም ካጋጠሟችሁም ነገሮች ትሪክ ትንሽ እንትኖች ቢኖሩሽ ምን እንዴት እያደረጋችሁ እንደምትገቡ አንድ ኮሚኒቲ ውስጥ ለመግባት ምን ቴክኒኮችን ምን ትጠቀማላችሁ ስለማለት ብዬ ነው። አንደኛው ለኛ ጥሩ አድቫንቴጅ አለው የኛ ሀገር ሰው ወይም ደግሞ ኢትዮጵያዊ ያከብራል ዶክተርን ወይም የጤና ባለሙያን ስለሚያከብር አንደኛ እሱ ተሰሚነታችንን እንጠቀማለን። ሶ አቢዩዝ አናደርገውም፣ እንደፈለግነው አንናገራቸውም። እንደሚሰሙን ስለምናል ትክክለኛ ኢንፎርሜሽን በሚገባቸው መንገድ ለመናገር እንሞክራለን። ኮምፓሽኔት ሆነን ሳንደክም አንደርስታንድ በሚያደርጉት መንገድ ማለት ነው። ኦልሶ ዊ አንደርስታንድ the value of religion, the value of traditional medicine and everything. so ሁለቱን ማካሄድ እንደሚቻል as long as harmful የሆነ ፕራክቲስ እስከሌለው ድረስ ሌላኛው ሁለቱንም ደግሞ ጎን ለጎን ማድረግ እንደሚቻል ለማስተማር እንሞክራለን። ግን ለቮለንቲሮቻችንም ዋናው የምናደርገው ነገር በኮምፓሽን እና አንደርስታንድ በሚያደርጉት መንገድ እንዲያወሯቸው ወይም ኮሚኒኬት እንዲያደርጓቸው ነው ለማድረግ የምንሞክረው። ኦፍ ኮርስ ቻሌንጆች አሉ፣ ጥያቄዎች ብዙ ይመጣሉ፣ ተመሳሳይ ጥያቄዎች እንጠየቃለን። እንዴት አድርገን ባላንስ ማድረግ እንችላለን? ለምሳሌ አንድ ሜንታል ሄልዝ ፕሮብለም ያለበትን ሰው ጸበል ብቻ ነው መውሰድ ያለብኝ ብሎ ሰዎች ሊያምኑ ይችላሉ። ግን እንዴት ከሜዲኬሽንም ጋር አብረው ማድረግ እንደሚችሉ ባላንስ ማድረግ ይቻላል የሚል ይሄ ኤክስትሪም የሆነ ሳይድ ሄደን አይደለም የምናወራው፣ ሁለቱን ይዘው መሄድ እንደሚችሉ በምክር መልኩ ለመናገር እንሞክራለን። ሶ ስትረስ ማድረግ የሚፈልገው አንደርስታንድ በሚያደርጉት መንገድ በእነሱ ዘዬ፣ በእነሱ አንደርስታንዲንግ፣ በእነሱ ላንጉጅ ኮሚኒኬት ለማድረግ እንሞክራለን። that's the way they use so far። ጥሩ ልክ ብለሻል። ምክንያቱም እንዳልሽው ሁለቱም ማገናኘት የሚቻልበት ብዙ መንገድ ስላለ ከእናንተም ደግሞ መሆኑን በሀገር ውስጥም ያላችሁትም ዶክተሮች መሆናችሁ ምንድነው በሁለቱም ያደጋችሁ ስለሆናችሁ ያንን ባላንስ ይዛችሁ ስትቀርቧቸው መገኘት ይችላል። እና ጥሩ ቆንጆ ደግሞ የተናገርሽው ንግግር አለ። አብዛኛውን ጊዜ ዶክተር አለ ተብሎ አንዳንዴ ብዙ ነገሮችን ኩዌስችን የማይደረጉበትን መንገድ አለ እና እሱም ደግሞ እንዳልሽው አቢዩዝ አናረገውም ብለሽ መናገርሽ ትክክል፣ በጣም ትልቁን ነገር ነው ያነሳሽው እና ያንን ባላንስ አድርጎ አውቆ ከኮሚኒቲ ጋር መስራት ማለት ትልቅ ትምህርት ስለሆነ እሱን ስላነሳሽው በጣም ደስ ብሎኛል። ያሚ ወደ አንቺ ልምጣ። እሺ የኔ ጥያቄ አሁን ነው የመጣልኝ ጥያቄ አለ። ሶ አሁን ለምሳሌ ኢትዮጵያ ውስጥ ያሉት ሄልዝ ኬር ፕሮቫይደሮች አብዛኛውን ጊዜ አሁን ላይክ የህክምና ስህተት የሚባለው ነገር ምንድነው? አሁን ለምሳሌ ብዙ ጊዜ ላይክ የህክምና ስህተት እንደዚህ ሆነ ምናምን የሚባል ነገር እንሰማለን እና
አሁን እሱ ኬዙ ምንድነው ከሄልዝ ኬር ፕሮቫይደሮች እጥረት ነው ወይንስ ከሜዲካል ይሄ አቅራቦቶች እጥረት ነው የሚመጣው ወይስ እንዴት ነው ላይክ የህክምና ስተት ኦብቪየስሊ ሊፈጠራል የህክምና ስተት ብዙ ጊዜ ሁሉም ሀገር ላይ ይፈጠራል ኢትዮጵያ ውስጥ ብቻ አይደለም ግን ብዙ ጊዜ የሆነ ሰው ሐኪም ቤት ሄዶ ኦኬ እንደዚህ ሆነ ወይም የህክምና ስተት ነው ምናምን የሚባልበት ነገሮች ምንድናቸው አንዳንዴ Yeah, it's a very controversial topic, especially ከተወሰነ አመታት ጀምሮ ብዙ የሚነሳ ቶፒክ ነውና ያው ብዙ ሪዝን አለው አንድ ነው ለማለት አይቻልም ብዙ ሪዝን አለው አንደኛ ከሲስተሙ ጀምሮ ማውራት እንችላለን ከሪሶርስ እጥረት ማውራት እንችላለን ከሄልዝ ፕሮፌሽናል ነምበር እጥረት ማውራት እንችላለን ብዙ ፋክተር አለው ሶ እያንዳንዱ ኬዝ የተለያየ ነው እያንዳንዱ የሜዲካል ኤረር ኬዝ የተለያየ ነው ሁሉም አንድ አይነት አይደለም sometimes ሰዎች አንደርስታንድ አያደርጉትም እንጂ የሜዲካል ኤረር ሁላ ያልሆነበትን ሜዲካል ኤረር ነው ብሎ የማውራት ነገር አለ ሶ እያንዳንዱ ኬዝ የተለያየ ነው በሱ ማየት አለብን ሌላው አዲስ እየመጣ ያለው ነገር አጉልቶ የማውራት ነገር አለ as a medium as a normally human behavior ነው ሰው ስህተት ሲያገኝ ከጥሩ በላይ ስህተቱን አጉልቶ የማውራት ነገር አለና ቫይራል አድርጎ የመውሰድ ነገር አለ ሶ ሚዲያም ሰዎችን በጣም ሼር የማድረግና የማውራት ሲቀባበሉት ደግሞ የማብዛት ነገር አለ ሶ ይሄም አንዱ ችግር ነው ብዬ አስባለሁ እንደማንኛውም ፕሮፌሽን ሜዲሲንም ላይ ስህተት ይፈጠራል ኦፍ ኮርስ ማንም ሰው ፐርፌክት አይደለም ፕሪቨንት ለማድረግ ይሞከራል ግን አንደርስታንድ ማድረግ ያለብን ደግሞ የሀገራችንንም ገና ታዳጊ ሀገር ነው ገና ብዙ ሲስተም ለውጥ መኖር አለበት ሶ ፎከስ ማድረግ ያለብን ጥሩም ላይ ነው እና መጥፎን እንዴት እናሻሽልም አይነት ቶፒኮች ወይም ደግሞ ወሬዎች አይደሉም ዩዥሊ እንዲህ ተፈጠረ ነው እና ችግር አለ ነው እንጂ how do we solve that አይደለም ሶ እንዳልኩት ግን ከብዙ ማግኒቲዩድ ማየት እንችላለን ሲስተም ዋይዝ በጣም ችግር አለ ፋይናንሲንግ ላይ ሄልዝ ኬር ፋይናንስ ኢኩዊፕመንት በቂ የለንም ቅድም ያወራነው ነገር ሰዎች ወደ ሆስፒታል የሚመጡት ሁሉ ነገር ካለቀ ከተሞከረ በኋላ ነው ሶ ምንም ተስፋ የሌለው ሰው ሐኪም ቤት መጥቶ ከዛ ከሞተ በኋላ የዶክተር ስተት ነው የሚባል ይሄ ልክ አይደለም ሶ እያንዳንዱን ኢሹ ኢንዲቪጁዋሊ ብናየው እና ያው እንዳልኩሽ ከብዙ አንፃር ሚዲያም ደግሞ አግልቶ ከማውራት አንፃር አንዳንዴ እሱም ችግር አለ ያ በጣም ትክክል ነው ማለት በጣም ትልቅ ነገር ነው የተናገርሽ ፕላስ ደግሞ እናንተ አሁን ኔትወርክ ስላላችሁ ኔትወርክ ብዙ ጊዜ ከብዙ አቅጣጫ ኔትወርኪንግ ስላላችሁ አሁን ምን ያህል ሰው አሁን ለምሳሌ ሪና ዮፍታሄ ላስት ታይም እያወራን ነበረ ሲያትል ስቴት ውስጥ ብቻ ያሉ ዶክተሮች ኢትዮጵያ ውስጥ ካሉ ሙሉ ዶክተሮች በቁጥር ይበልጣሉና ምን ያህሎች ሰዎች አሁን ለምሳሌ በአመት አሁን ክረምት ሰመር ላይ ይሆናል ኦር የሆነ ሰዓት ላይ ይሆናል እና ምን ያህል እናንተ ምን ያህል ሰዎች ከዚህ እርዳታ ታገኛላችሁ ምን ያህል ሰዎች ሄደው በነፃ ቮለንቲር ለማድረግ ፍቃደኛ ናቸው እንደዚህ አይነት ነገሮች ላይ በጣም ደስ በሚል ሁኔታ የጤና ባለሙያዎች በጣም ፈቃደኛ ናቸው ቮለንቲር ለማድረግ ቅድም እንዳልኩሽ in the span of 2 years almost አሁን ጃንዋሪ ሲመጣ ሁለተኛ አመታችን ይሆናል ሰርቪስ መስጠት ከጀመርን እና ወደ 16 ሚሊዮን ኢቨንቶች ሰርተናል ከዛ ውስጥ 11 እኛ በራሳችን ያዘጋጀናቸው ኢቨንቶች ናቸው እነዚህን 3000 ሰዎች ስናክብ ከ600 በላይ ዶክተሮች ነው ከኛ ጋር ፓርቲሲፔት ያደረጉ ሰብ ስፔሻሊስቶች አሉ up to medical students nurses physiotherapists social workers so people are very willing and ብዙ ኢቨንቶቻችን ላይ ኮል አውት ስናወጣ ማስተናገድ ምንችለው 80 ማክሲመም 60 ዶክተር ብቻ ሳይሆን የጤና ባለሙያ ማለት ነው ከ60 እስከ 80 ነው የምንፈልገውና usually 200 ሰው 250 ሰው ይመዘገባልና we have to say no በቃ ይሄን ያህል ብቻ ነው መውሰድ ምንችለው በጣም ዊሊንግ ነው ሰው አለ ደስ በሚል ሁኔታ ዶክተሩ ምንም እንኳን አንደርፔድ ቢሆንም sometimes appreciate ባይደረግም ግን ለመስጠትና ህብረተሰቡን ለማከም ያለው ኮሚትመንት በጣም ደስ ይላል እንዳልኩሽ ሁሉም almost ሁሉም ኢቨንቶቻችን ላይ ቮለንቲር በቃን ብለን ይቅርታ ይያልን እየመለስ ነው ለምንድን ነው እንደው ምንድን ማትሰጡን ይባላል ብለው ይጠይቁናል ብዙ ጊዜና it's really actually interesting and impressive the amount of health professionals that want to volunteer and that want to give service for free That's good. So ከየትኛው አካባቢ more like ብዙ volunteer አግኝታችኋል ለምሳሌ like አውሮፓ ወይስ ከኖርዝ አሜሪካ or ከተለያዩ ሀገር ይሆናል ግን more እርዳታ volunteer የሚመጣላችሁ ከየትኛው አካባቢ ነው Yeah, so እኛ local organization ስለሆንን so far ከኢትዮጵያ ብቻ ነው ዶክተሮች ያገኘን ያለ ነው we don't really have the resources ከሌላ ሀገር ሰዎችን ለማምጣት so እንዳለ እስካሁን ጋር ቮለንቲር ያደረጉት እዚሁ ሀገር ውስጥ የሚሰሩ እዚሁ ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ actually አዲስ አበባ ውስጥ based የሆኑ professionals ናቸው we haven't brought volunteers from abroad so far yeah
Okay, ያንን ነበር እኔ Yoftahe ልናረግ ያሰብነው I think Doctors for Ethiopia የሚል ሌላ ፕሮግራም ነበረ ከዚህ በፊት ብዙ በኮቪድ ጊዜ ብዙ ላይክ ማቴሪያሎች ምናምን ዶኔት ያደረጉና አሁን በጣም ትልቅ ነገር ነው ኢትዮጵያ ውስጥ ባለው ሪሶርስ በራሳችሁ ሪሶርስ እንደዚህ መጠቀማችሁና ይሄን ያህል ዶክተሮች ዊሊንግሊ ለመስራት መፈለጋቸው ግን እና አሁን እያልን ያለነው አሁን ሲያትል ስቴት ውስጥ ብቻ ኦር ዴምቪ ውስጥ ብቻ ሞር ፐርሰንቴጁን ስታዩ ኢትዮጵያ ውስጥ ካሉት ዶክተሮች በምንም በሜንታል ሄልዝ ሊሆን ይችላል በኢሚዩን ሲስተም ሊሆን ይችላል በሰርጀሪ ሊሆን ይችላሉ በጣም ብዙ አይነት ዶክተሮች አሉና እነሱ አገራቸው ላይ ሄደው ኢንቨስት እንዲያደርጉ ነው ሞር አገራቸው ላይ ሄደው ሞር ቮለንቲር እንዲያደርጉ ነው ዊሊንግሊ አዲስ አበባ ብቻ ሳይሆን ሌላም አርበንም ሩራልም ኤሪያም እንዲሆን ማለት ነው ሶ ያንን ነገር እንዴት ነው ክሬት አድርገን ኦር እነሱን ሶሳይቲ ከጊቭ ሶሳይቲ ጋር ከነሱ ጋር ኮላቦሬት ማድረግ የምንችለው ይሄ ጥያቄ ለዮፍታሄ ነው አክቹሊ በመሃል ስላለ ማለት ነው እሱን እንዴት ነው የምንለው ምክንያቱም ላይክ በጣም ብዙ ሰው ላይክ ከዚህ ሄዶ ቮለንቲር ማድረግ ይፈልጋል ገጠር ውስጥ ቢሆን ውጪም ቢሆን እና ደግሞ ላይክ ከዚህ የመጣ ሪሶርስ ሲሆን ከኢትዮጵያም ያለ ሪሶርስ አንድ ላይ ኮላቦሬት ሲሆን እንዳለችው በኮላቦሬሽን በኔትወርኪንግ በጣም ብዙ ነገር ሊሰራ ይችላል እና ኢትዮጵያ ውስጥ ባለው ሪሶርስ ብቻ ይሄን ያህል ከቨር አድርገው ሰው እስከመመለስ ከደረሱ ኢማጂን ደግሞ እኛ ደግሞ ያለንን ሪሶርሶች በሜዲካልም ብቻ መሆን የለበትም ለዶኔሽን ሊሆን ይችላል ብለድ ድራይቭ ሊሆን ይችላል በገንዘብም ሊሆን በልብስም ሊሆን ይችላል ብዙ ነገሮች ሶ እሱን ኮኔክት መሃል ላይ እሱን ምናረግበት መንገድ ነው የሚያስፈልገን አሁን ይመስለኛል ትክክል ብለሻል ምክንያቱም እንዳልሽው አሁን የነ ሚካም ግሩፕ እንዳለ ሁሉ የተለያዩ ዶክተሮች አሉ አንዳንድ እየሄዱ ስፔሻሊ ኪድኒ ላይ ሌላ ነገር ላይ ሰርጀሪ ያደረጉ የሚመለሱ አሉና ግን ያ ሁሉ ኮኔክት ተደርጎ ባንድ ሪሶርስ መስራት የማይቻልበት ጊዜ አንዳንዴ እርስ በርሱ የሚጋጭበት ጊዜ አለና እሱን አይ ቲንክ እንደ ዲቴል አድርገን እናወራዋለን አንዳንድ ጥያቄዎች ስለመጡ ሳናልፋችሁ ከሀበሻ ኮርነር አይ ቲንክ የጠየቀው ስለ ዶክተሮች አሁን ያም የተናገረችውን ሞር እንጨምቀዋለን ሜዲካል ላይ ላልሆነ ሰው I think he says is there any የታለ ጥያቄው ጠፍቶብኝ ነበረ ከዲያስፖራም ይሁን ከሌላ ቦታ እንዴት አድርገን ነው እናንተ መርዳት የምንችለው በምን አይነት መንገድ መሳተፍ እንችላለን የሚል ጥያቄ አለና እሱን በትመልሽው ኦኬ እሺ there are so many ways involved ለመሆን so አንደኛ በፕሮፌሽናል ካፓሲቲ ነው ለምሳሌ ሜንቶርሺፕ በመስጠት የተለያዩ ኤሪያዎች አሉ ለምሳሌ ማርኬቲንግ ቲማችን አለ ዲጂታል ማርኬቲንግ ላይ የሚሰራ ፋይናንስ ቲማችን አለ ፋይናንሳችንን ቴክ ኬር የሚያደርግ ዩዝ ዴቨሎፕመንት ላይ የሚሰራ ዲፓርትመንት አለን ገና ላውንች እያደረግን ያለ ነው ሜንታል ሄልዝ ዲፓርትመንት አለን የሜዲካል አውትሪች ሴክሽን አለን አሁን ሪሰንትሊ ደግሞ ኮንስትራክሽን ላይ እየገባን ነው ሶ በፕሮፌሽናቸው ኢቭን አይዲያ በመስጠት ፕሮጀክት ፕሮፖዛል ስንጽፍ በማገዝ ከሰዎች ጋር ኮኔክት በማድረግ ኔትወርካችንን በማስፋት ሶሻል ሚዲያ ላይ ሼር በማድረግ በተለያየ መንገድ በፕሮፌሽናል ካፓሲቲ ሰፖርት ማድረግ ይችላሉ ሁለተኛ ከሚሰሩበት ኦርጋናይዜሽን ጋር አብረን እንድንሰራ በማመቻቸት ለምሳሌ ሆስፒታል የሚሰሩ ከሆነ ወይ ፋርማሲውቲካል የሚሰሩ ከሆነ ሜዲኬሽኖችን እንድናገኝ አቺቭመንቶችን እንድናገኝ የሆነ ቦታ ሄደን እንድንሰራ ሰጀስት በማድረግ ሪሶርሶችን ሞቢላይዝ በማድረግ ሊያግዙን ይችላሉ ሶስተኛ ፋንዲንግ ነው ሁላችንም እዚህ ኦርጋናይዜሽን ውስጥ የምንሰራ ሰዎች ቮለንቲሮች ነን but አሁን our work is growing በጣም እና we can't keep up በቮለንቲር ብቻ because everyone has their own also lives and priorities it has become very difficult to sustain ማድረግ so funding በመፈለግ ኢምፕሎይዎችን ሃየር እንድናረግ ሰስቴይነብል እንድንሆን ኢንካም ጀነሬቲንግ አክቲቪቲ ላይ ፎከስ እንድናረግ በዛ ደግሞ ሊረዱን ይችላሉ ሌላ just even idea share በማድረግ ይሄንን እንደዚህ ብታረጉት በማለት especially ከኛ በላይ older የሆኑ ሰዎች almost all of us the same age group ላይ ያለንን from 26 up to 28 29 ያለንን እና we're young we lack a lot of skills and knowledge to be honest so more of የኛ ዕውቀትም ደግሞ ሜዲካል ዘርፉ ላይ ነው so finance ላይ ሊረዱን ይችላሉ business development ላይ ሊረዱን ይችላሉ marketing ላይ ሊረዱን ይችላሉ so even just advising us will be very very beneficial so there are so many ways to be involved Thank you. አበሻ ኮርነር የጠየቀው ጥያቄ በጣም ትልቅ ዋናው ይሄንን ፕሮግራም ልናደርግ የተነሳንበት ምክንያት እሱን ስለሆነ ስለጠየቀው በጣም እናመሰግናለን እኔን or anybody እዚህ ላይ ያለነው ያሚን ሬዲየትን
ሚካን ኮኔክት በማድረግ ምን ላይ ማገዝ ይችላል እንደምታውቀው አሁን እነ ሚካ በዶክተሮች ሆነው እነሱ ሄልት ትሪትመንት ላይ ቢሄዱ እንደኛ አይነት ሰው ደግሞ ሜዲካል ላይ ያልሆነ ሰው ደግሞ ወይ በብር ወይ በጊዜ አድቫይስ በመስጠት እነሱን ብናግዛቸው ምን ማድረግ ይቻላል ማለት ነው ዶክተሮች ዶክተር ሆነው ማገልገል የሚችሉት ቦታ ላይ መሳተፍ ይችላሉ ሞር መስራት ይችላሉ ሞር ማገልገል ይችላሉ ማለት ነው ስለዚህ በኦርጋናይዜሽን ሲስተምም ይሁን በብርም ይሁን በእውቀትም በሌላ ነገር ብዙ መሰራት ያለበት ነገሮች ስላሉ ዋናው አላማችን እዚህ ላይ ያላችሁ ሰዎች በምን አይነት መንገድ መግባት ይችላል ዶክተር መሆን የለባችሁም ዶክተር ከሆናችሁ ቅድም ያሚን ብለዋለች አሜሪካ ያላችሁ ከሆናችሁ ወደ ኢትዮጵያ ለአንድ ወርም ይሁን ለሁለት ወር ቫኬሽን ሄዳለሁ በምትሉበት ሰዓት ላይ ዶክተር ምስክር በሚያዘጋጀው ድርጅት ወይም ኢቨንት ላይ በመሳተፍ እዛ ትሪት ማድረግ ላይቻል ይችላል ምክንያቱም ሜዲካሊ ኢትዮጵያ ውስጥ አፕሩቭ ያልተደረጋችሁ ከሆናችሁ ግን አዘ ሰከንድ ኦፒኒየን በመስጠትና አብሮ በመሳተፍ ብዙ ልትሰሩት የምትችሉትን መንገዶች እነ ዶክተር ምስክር ሊያዘጋጁ ስለሚችሉ ማንም ሰው እዚህ ውስጥ ያለ ሁሉ ምን ላድርግ ከኔ ምን ይጠበቃል ብሎ ከተነሳ መንገዶቹ ብዙ አሉ እና የሚሰሩ ሰዎችን መደገፍ በሐሳብ በብር በእውቀት ወይም ደግሞ ቅድም እንዳለችው ፕላን በሚደረግበት ሰዓት ላይ ይሄን ማስተካከል ይችላል ወይም ደግሞ ብዙ ጊዜ የምንረሳው ነገር አለ እናንተ እዚህ ቁጭ ብላችሁ ባዳመጣችሁት ቁጥር የምታውቁት አንድ ዶክተር ወይ ሌላ ሰው መርዳት የሚፈልግ ሰው ካለ ያንን ሰው ኮኔክት በማድረግ ሼር በምታረጉበት ጊዜ ይሄ እያደገ ይሄዳል ማለት ነውና የኛ ማድረግ የምንችለው በተቻለን መጠን ያለንን አቅም በመናሳተፍበት ሰዓት ስለሆነ ሁሉም ሰው መሳተፍ እንደሚችል መንገዱ እንድታውቁት ብዬ ነው ጥሩ መልሰሻል ሌላ አንድ ጥያቄ ነበር አንዳንድ ኮሜንቶች ወደታች እየሄዱ ስለሆነ ያሚም ረዲየትም ሌላውን እስከምፈልገው ረዲየት ጥያቄ ካለሽ ወደ አንቺ ልምጣ I've been listening it's amazing ጥያቄ ለአሁን ብዙ ጥያቄዎች ግን ኮሜንት ላይ ያየው ነበርና ያሚም የጠየቅሻቸው ጥያቄዎች በጣም መነሳት የነበረባቸው ጥያቄዎችና ሁላችንም አዌርነሱ ሊኖረን የሚገባ ጥያቄዎች ናቸው የሷን መልስ በጣም ነው ደስ የሚለው ሁሉም ነገር ከአዘ ዶክተር ቪው እኛ ማናያቸው ነገሮች በደንብ ታያዋለችና የመለሰቻቸው መልሶች is like to be aware በጣም የሚጠቅሙ ነገሮች ናቸው I'm glad Yoftahe did this show I'm sure for a lot of people this can be a good opportunity to learn each side ራሳችንም ላይ ያለው ነገሮች and like you know doctor ደግሞ ሆኖ የሚያየው as a patient የሚያያቸው ነገሮች as well for now I don't have questions but when I have I'll ask Thank you Reddy I think ወደሚቀጥለው ጥያቄ ለመሄድ ቢሉ ቢኤም የጠየቀችው ቆንጆ ጥያቄ አለ ዋናው እዚህ የተገናኘንበትንም አድሬስ ስለሚያደርግ ብለን ነውና ጥያቄሽን በጣም ወድጄዋለሁ it says how sustainable is volunteering going to be to provide free healthcare what's the long-term plan to encourage healthcare system reform ብላለችና እሷን ባለችው ላይ ለመጨመር እንደምን እንዳልነው ታዳጊ ሀገር እንደሆነች ኢትዮጵያ እናውቃለን ብዙ ነገሮች የሚጎሉ ሌላው ቀርቶ ዶክተር እንኳን ቢኖር ከአንዱ ኤሪያ ወደ አንዱ ኤሪያ ትራንስፖርት ለማድረግና የታመመ ሰው አለ ብሎ እንኳን ማወቁ ችግር ሊፈጥር ይችላልና የናንተ ያው just trying to stop the bleeding በሚለው መንገድ ላይ ነው ያላችሁት ግን long term ሲስተሙ መቀየር ያለበት ምን ላይ ነው መሰራት ያለበት ከብሎ ከመንግስትም ጀምሮ ከህዝብም ጋር መገናኘት ያለበት ሄልዝ ኬር ፖሊሲዎች እንዲቀየሩ መቀየር አለባችሁ የሚል እናንተም ባትሆኑ ይሄንን ቁጭ ብሎ የሚያደርግ ዲስካሽን አለ ወይ ሎንግ ተርም ምክንያቱም እንደምናውቀው የሄልዝ ኬር ሲስተሙ እንደወደቀ እናውቃለንና ያንን ለማንሳት የሚደረግ ቀን በቀን ዲስካሽን ውይይቶች አሉ ወይ Yeah, I think so. I mean, ብዙ ኦርጋናይዜሽኖች አሉ እዚህ ላይ የሚሰሩ starting from Ministry of Health, different international NGOs, on hospital levels, young healthcare leaders. These conversations are always going on, especially recently, healthcare leadership. በጣም common የሆነ ብዙ ሰው interested እያደረገ የመጣ topic ነው. So I believe that there are conversations because needum ስላለ we're at that stage where we could not, we can't stop to have this conversation ግዴታ የሆነበት ጊዜ ላይ ያለነው so of course conversation አለ የብዙ ሴክተርንም ደግሞ ኮላቦሬሽን ይፈልጋል health care ብቻውን የሚቆም ሴክተር አይደለም መልቲ ሴክቶራል ኢንጌጅመንት የሚፈልግ
ኤሪያ ነው ቢካዝ ሁሉንም የላይፋችንን ፓርት ስለሚነካ ማለት ነው። ሶ I think starting from policy reform, healthcare financing, and then health communication. አሁን ያለው ዋናው አንዱ ችግራችን ዲዚዝ በርደኑ በጣም ከባድ ነው። አንደኛ ያለን ህዝብ ቁጥር ብዙ ነው። ቅድም የጠቀሰችው ነበር ያሚ ከ115 ሚሊዮን በላይ 120 ሚሊዮን የሚሉ ሪሰርቾች አሉ። በጣም የህዝብ ቁጥራችን ብዙ ነው። ሄልት ኬር ደግሞ ገንዘብ የሚያመጣ ሴክተር አይደለም። unlike other sectors ማለት actually ብር ኢንጀክት የሚደረግበት ሴክተር ነው። it's very hard to make money በሄልት ኬር ሲስተም ውስጥ አይደለ like as a public system. So I think prevention ላይ በጣም ሊሰራ ይገባል። ከልጅነት ጀምሮ ልጆችን ስናሳድግ ከኒውትሪሽናቸው ጀምሮ ከዳይታችን ጀምሮ ከአኗኗር ሁኔታችን ጀምሮ prevention ላይ በጣም መስራት አለብን። we cannot afford ይሄንን ሁሉ ሰው ታሞ ለማከም ያለንም የጤና ባለሙያ ቁጥር በቂ አይደለም፣ ኢኩዊፕመንት በቂ አይደለም፣ ብዙ ነገር በቂ ስላልሆነ prevention ላይ መስራት። ለዛ ነው ፕራይመሪ ሄልዝ ኬር ላይ በጣም መንግስት ፎከስ እያደረጋል። ሄልዝ ኤክስቴንሽን ወርከሮች በየቤት እየሄዱ ትምህርት የሚያስተምሩት ለዛ ነው። ሶ አይ ቲንክ ጥሩ ፓዝ ላይ ያለ ነው። ሞር ግን ስትሮንግ የሆኑ ሊደሮች ያስፈልጉናል። ሞር ኬር የሚያደርጉ ሰዎች ያስፈልጉናል። ሶ አይ ቲንክ ኮንቨርሴሽን ኢዝ ኦንጎይንግ ግን ብዙ ሞር ብሬንስቶርሚንግ እንደን ብዙ ጠንካራ የሆኑ ቻሌንጅ የሚያደርጉ ሰዎች ኢኖቬቲቭ የሆኑ ሶሉሽኖች ዲጂታል ሄልዝ ኢዝ ናው ቢካሚንግ ቢግ ሙቭመንት። ሶ እነዚህን ቱሎች መጠቀም እንችላለን። ሶ አይ ቲንክ ኮንቨርሴሽን ኢዝ ዴር ግን ሞር አይ ቲንክ መደረግ አለበት ወይም ብዙ መሰራት አለበት ብዬ አስባለሁ። ከዚህ ጋር አብሮ መሄድ ቅድም የአምሮት ማንስታው ስለነበረ እዚህ ሀገር እንግዲህ እንደምናውቀው ሲስተሙ አንድ ዶክተር ከሆነ በኋላ ፕራክቲሱን በመቀጠል አንድ ነገር ቢሳሳት የማል ፕራክቲስ አለ፣ ኢንቨስቲጌት መደረግ አለበት። አንድ ሰው ካለ ጊዜው ካለ የተለያየ ሁኔታ ቢሞት ይሄ ተፈጠረ ተብሎ ኢንቨስቲጌሽኖች ምናምን ይፈጠራሉ። በኢትዮጵያ ሲስተም ውስጥ አለ ተመሳሳይ ነገር? ምን ይመስላል? ወይስ መዋቀሩ ምን ይመስላል ብለሽ እስኪ ስቴፑን ለማክሰው ብዙ ጊዜ የለም ብለን በጭንቅላታችን ስለምናስብ እንዳለ የማውቀው ደረጃ አለኝ ግን ስቴፖቹን በደንብ ስለማላውቃቸው ብዬ ነው። እና ምን ይመስላል እሱ? I might not be the best person to talk about this. I wish my friend was joining me easily. I specific misara and ጓደኛለኝ. But anyways, just generally ለመናገር ያህል yes of course ስቴፖች አሉ። ስህተቶች ሲፈጠሩ በኮሚቴዎች ተጣርቶ እስከ ፍርድ ቤት ድረስ የአንድ ሰው ላይሰንስ እስከመነጠቅ ድረስ አስፈላጊው እርምጃ ይደረጋል። እንደዚሁ የሚተው ነገር የለም። ያው ላይክ ፕሮሰሱ ላይክ በሆስፒታሉ ኮሚቴ ይታያል፣ ፍርድ ቤት ያየዋል፣ ኢቨን አፕ ቱ ሚኒስትሪ ኦፍ ሄልዝ ይሄዳል። እሱም ራሱ ይሄንን የሚያይ ኮሚቴም አለው፣ ዳይሬክቶሬትም አለው ማለት ነው። ሄልዝ ኮምፒተንሲ ላይ የሄልዝ ወርከሮች ላይ የሚሰራ ማለት ነው። ሶ ዴፊኒትሊ ላይክ አይ ሆነስትሊ ለመናገር እያንዳንዱን ስቴፕ አይ ዶንት ኖ ኢት ሜቢ ኢፍ ኤኒዋን ኢዝ ኢንትረስትድ አፍተር አይ ሪሰርች አይ ካን ሼር ዳት ግን I've seen people getting their license taken from them. ጄል ታይም ፌስ ያደረጉ ሰዎች አሉ። ይሄ አንዳንድ የምንሰማው ምንም አይፈጠርበትም የጤና ባለሙያ ላይ ቢሳሳት ወይም ሆን ብሎ ጥፋት ቢያደርግ የሚባለው ነገር ልክ አይደለም። አስፈላጊው እርምጃ ይደረጋል። አፕቱ ሌጋልም በሜዲካሉም ሳይድ አዘ ፕሮፌሽናልም እርምጃዎች ይወሰዳሉ። አንተ ይቀልጠቅና ከዛ ወደ አምሮትና ረዴት ሄዳለሁ። ቅድም አምሮትን ስላነሳችሁ እዚህ ላይም ተመሳሳይ ሆኖ እንድዘጋው ብዬ ነው። ብዙ ጊዜ የምንሰማው ከስህተትም ይሁን እውነት ይሁን አናውቅም፣ አንዳንዴ ሩመር ስለሚሆን ማለት ነው። ብዙ ሰዎች ሄደው እንደ ጥላሁንም ይሁን የተለያዩ ነገሮች ላይ መርፌ የሚባል ነገር አለ። አንድ ሰው ገብቶ መርፌ ተወጋ፣ ከብሪ ገብቶ መርፌ ተወጋ የሚባል እውነት ነው አለ ወይስ እኛ ማናውቀው የመርፌ መወጋት የምትሰሚው ላታውቂውም ትችይ ይሆናል አላውቅም። ግን ብዙ ጊዜ የምንሰማው መርፌ ተወግቶ ሞተ ወይም መርፌ ተወጋ የሚባል ቋንቋ አለና ምንድን ነው እሱ? ያ ኮመንሊ ይባላል። ሶ አሁን አንዱ ችግሩ የእውቀትም ማነስ ችግር አለ። ለምሳሌ ኢፍ ዲስ ዋዝ ኢን ዩሮፕ ወይም ኖርዝ አሜሪካ ብዙ ሰው የተማረ ነው። ሶ አትሊስት መርፌ አንዱ ከአንዱ ልዩነቱን አንደርስታንድ ያደርጋል። እኛ ጋር ላይክ አይቪ በሙሉ ወይም ደግሞ አይቪ ፍሉድ ሲሰጥ በሙሉ ግሉኮስ ነው ሁላ ምንለው። ሚስኖመር በጣም አለ። ያለማወቅም ችግር ስላለ አንዳንድ ጊዜ ምን አክቹሊ ትሪትመንት እየተሰጠው እንደሆነ ለማወቅ እንኳን አንደርስታንድ ለማድረግ የአብዛኛው ሰው የእውቀት ስታተስ ደረጃ በቂ አይደለም። ሶ ኢትስ ቬሪ ዲፊካልት ላይክ እዚህ ቶፒክ ላይ መናገር ቱ ቢ ኦነስት። ግን ያ አይ ዶንት ኖ መርፌ ተወጋ የሚባለው ነገር
አይ ነው ሌላ ጊዜ በስርዓቱ እንሰራበታለን ፕሮግራም ወደ ያሚል ሂድና ጥያቄ ካለሽ ሶ ጥያቄ አሁን ለምሳሌ ዩኒቨርሳል ሄልት ከቨሬጅ ኢትዮጵያ ውስጥ አለ ወይስ ፕሮግረስ አለን ወይ ወደ ዩኒቨርሳል ሄልት ኬር ለመሄድ ምን ታስቢያለሽ? አሁን ለምሳሌ በጣም ብዙ ሪሰንት ስተዲዎች አሉ ላይ ከሄልዝ ሚኒስቴር የሚወጣ ምናምን ነገር ፕሮግረስ አለን ኦብቪየስሊ ካለፉት ዓመታት አሁን ፕሮግረስ ሊኖረን ይችላል ግን ቅድም እንዳልሽው ብር ማያመጣ ሴክተር ስለሆነ የሄልዝ ኬር ሴክተር ብዙ ጊዜ ዶነሮች ወይንም አሁን ለምሳሌ ትልቅ ላይክ እንደነ ዩናይትድ ኔሽን ይሆናል WHO ሊሆን ይችላል ብዙ ነገሮች አሉ ግን ላይክ ፕሮግረሳችን ምን ያህል ነው ወደ ዩኒቨርሳል ሄልዝ ከቨሬጅ ለመሄድ ያ Yeah. I don't have the exact number ግን በጣም ለውጦች አሉ ሶ ፓስቶራሊስት የሆኑ ኮሚኒቲዎች ላይ ሩራል ኮሚኒቲዎች ላይ ስቲል በጣም ሎ ነው በጣም ሪሞት የሆኑ ኤሪያዎች ላይ ስቲል በጣም ሎ ነው ግን የተሻለ ለውጥ አለ from recent years 5-10 years ከነበረው በጣም ለውጥ አለ especially primary health care ላይ ፎከስ ማድረግ ከተጀመረ ጀምሮ health extension workersን መጠቀም ከተጀመረ ጀምሮ health post health centersን ማጠናከር ላይ መሰራት ከተጀመረ ጀምሮ ለውጥ አለ there's more to do to be done and ቅድም እንዳልኩት multi sectoral engagement ይፈልጋል best practiceዎችን ከሌሎች ሀገር መማር ይፈልጋል digital healthን innovative የሆኑ ቱሎችን መጠቀም ይፈልጋል ግን that's one of our focus as a country as a health care universal coverage and health coverage ማምጣት ስለሆነ there's a lot of movement in that area. Okay. Thank you. አብራችሁን ያላችሁ እንግዲህ ዛሬ የምናወራው ስለ GIV Society ዶክተር ምስክር ያለችበት ኮፋውንደር ጋር ሆነ የፈጠሩት ኢትዮጵያ ውስጥ ያለውን የሕክምና ሁኔታ እንዴት አድርገው ማሳደግና ማስተካከል እንችላለን በማለት የሚሰሩትን ቮለንተሪዝም አክቲቪቲ እና ምን ላይ ያተኮሩ እንደሆኑ ለመማር ብለን ያለንበት ቦታ ነው ጥያቄዎቻችሁንም መጠየቅ እንችላለን ማለት ነው ፎሎ በማድረግ እንዳትረሱ አብራችሁ ቆዩ በየሳምንቱ 2 ፕሮግራም ይዘንላችሁ እንቀርባለን ማለት ነው ረዴት ጥያቄ አለሽ ነው ኦኬ እስካሁን ብዙ ነገሮችን የሰራችሁት አለና ሁሉንም መጥቀስ ባይቻልም ይሄ እዚህ ላይ ሰርተናል ብለሽ እስኪ ተወሰኑትን ብትጠቅሽልንና አውትካማቸውን ብትነግሪን ኦኬ ዋናው ፍላግሺፕ ምንለው ፕሮጀክታችን ይሄ ፍሪ ሄልዝ ኬር መስጠቱን ነው ቅድም እንደጠቀስኩት 3000 የሚሆኑ ሰዎችን ነው ያከምነው የተመሰረተው ጃንዋሪ 2021 ላይ ነው as a local civil society organization from that day up to the past አሁን እስካለንበት ድረስ 3000 ለሚሆኑ ፔሸንቶች ነው አዲስ አበባ ውስጥ ላሉ ፔሸንቶች ሰርቪሱን የሰጠነው እንደጠቀስኩት ወደ 800 የሚሆኑ ሄልዝ ፕሮፌሽናሎችን ኢንቮልቭ እንዲያደርጉ መድረኩን ፕላትፎርሙን አመቻችተናል የምንሰጠው ሰርቪስ ደግሞ up to I think 10 የሚሆኑ ሰርቪሶችን እንሰጣለን በዋነኛነት ጀነራል የሆነ ስክሪኒንግ እንሰጣለን ወይም ደግሞ አንድ ፔሸንት ይመጣል ቫይታል ሳይን ይነሳል ከዛ በኋላ what's your complaint ለምንድነው ዛሬ የመጣው ብለን ጀነራሊ በሐኪሞች እንዲታዩ እናደርጋለን ከዛ ህፃናት ከሆኑ ፔዲያትሪክ ሃርት ስክሪኒንግ አለ አብሮን የሚሰራ ሞባይል የሆነች ኤኮ ካርዲዮግራፊ ያለው አብሮን የሚሰራ ቮለንቲር አለን እሱ ደግሞ ስክሪን ያደርጋል ሃርት ዲዚዝ ያለባቸውን ህፃናት እንደውም በዚህ አጋጣሚ መጥቀስ የምፈልገው አንድ ትልቅ ሰክሰስ ስቶሪያችን ብለን የምናስበው እንደዚህ ስክሪን በሚያደርግበት ጊዜ በጣም መጥፎ የሚባል ሃርት ዲዚዝ የነበራት አንድ ፔሸንት አገኘ በአመቻችቶ ይሄ ዶክተር ሰርጀሪ እንዲሰራላት አድርጎ ላይፏ ሴቭ እንዲደረግ አድርጓል ሶ እንደ አይነት ነገሮችንም ፒክ የምናደርግበት ጊዜ አለ ከዛ በተጨማሪ ደግሞ ሌላ የምንሰጠው ሰርቪስ ለሴቶች ነው ፋሚሊ ፕላኒንግ ሴክሹዋል ትራንስሚትድ የሆኑ ዲዚዞች ስክሪን እንዲደረጉ እናደርጋለን HIV ቴስቲንግ እና ካውንስሊንግ እንሰጣለን ለአረጋውያን ስፔሲፊክ ዲያቤቲስ ሃይፐርቴንሽን ላይ ፎከስ እናደርጋለን አንዳንዴ እዚህ ላይ ስንሰራ በጣም የስኳር መጠናቸው ከፍ ብሎ የሚመጡ ሰዎች እናገኛለን በኤመርጀንሲ ቶሎ እንዲታከሙ ያደረግንባቸው ጊዜያቶች አሉ ከዛ በተጨማሪ ደግሞ ለህፃናት ማልኑትሪሽን ላይ እንሰራለን የዴንታል ህክምና እንሰጣለን ኢትዮጵያን ዴንታል ስቱደንትስ አሶሲዬሽን ጋር አብረን በመሆን እንዲሁም ከሴንት ፖል ዴንታል ዲፓርትመንት ጋር በመሆን ሙሉ የዴንታል ሰርቪስ እንዲሰጣቸው እናደርጋለን መድኃኒት እንሰጣለን በዛው ኦን ሳይት ማለት ነው አንቲባዮቲኮችን ቫይታሚኖችን እንዳገኘ ነው ሪዘልት ከዚ ላብ ሰርቪስም ስለምንሰጥ ማለት ነው
ሶ ያ በቁጥር ደረጃ ወደ 3000 ፔሸንት ትሪት አድርገናል። ከዛ በተጨማሪ እንዳልኳችሁ ሄልዝ ኤዱኬሽን ሜጀር የሚባሉ ከሰራናቸው መካከል ብሬስት ካንሰር አዌርነስ ማንት ላይ የሰራ ነው። ወደ 80 የሚሆኑ ሴቶች ስክሪን እንዲደረጉ አድርገን 20 ለሚሆኑት ፍሪ ማሞግራፊ እና ኤምአርአይ እንዲያገኙ አድርገናል። ወርልድ ስፓይና በፊዳ ሃይድሮሴፋለስ ላይ ሰርተናል። ወርልድ ኪድኒ ዲዚዝ በነበረ ጊዜ ወደ 1000 የሚሆኑ ፔሸንቶችን ኪድኒ ኬር ከሚባል ኦርጋናይዜሽን ጋር በመሆን ከነሱ ጋር ሰርተናል። ኖታብል የሚባሉት ነው የጠቀስኩላችሁ ያለሁት። ከዛ በተጨማሪ ሜንታል ሄልዝ ያለው ዲፓርትመንታችን ደግሞ ዋትስ ሜንታል ሄልዝ የሚል አንድ ፓናል ዲስከሽን አዘጋጅተዋል። ሌላ ደግሞ ፈርስት አዲክሽን ኮንፈረንስ ሲዘጋጅ እዛ ላይ ኮላቦሬት አድርጎ ኢቨንቱን ማኔጅ አድርጓል። ሶሻል ሚዲያ ካምፔኖችን እንሰራለን። ወርልድ ሜንታል ሄልዝ ዴይ ፍላየሮችን ቀላል በሆኑ ቋንቋዎች አዘጋጅተን ለሰዎች እንሰጣለን። ያ ከዚህ ተጨማሪ ደግሞ እኛ የምናገኛቸውን ሪሶርስ ለሚያስፈልጋቸው ሆስፒታሎች እንሰጣለን። ኤኒ ታይፕ ኦፍ ፓርትነርሺፕ ዊን ዊን መሆን አለበት ብለን ስለምናስብ ሰምታይምስ ዊ ጌት አ ሎት ኦፍ ሜዲኬሽንስ እና እነሱ ሜዲኬሽኖች ለእነሱ እንሰጣቸው እና እነሱ ደግሞ ኢን ሪተርን በነጻ ሰዎችን ያይሉናል፣ ኢኩዊፕመንቶች ዶኔት ያደርጉልናል። ፓርትነርሺፖችን ትልልቅ ከሚባሉ ሄልዝ ኬር ላይ ከሚሰሩ ኦርጋናይዜሽኖች ጋር ለምሳሌ ኢንተርናሽናል ክሊኒካል ላቦራቶሪስ፣ ኤድስ ሄልዝ ኬር ፋውንዴሽን፣ ሴንት ፖል ሜዲካል ኮሌጅ፣ ሴንት ፒተር ስፔሻላይዝድ ሆስፒታል ከነዚህ ጋር ኢሞዩ ተፈራርመን ከነሱ ጋር እንሰራለን። አይ ቲንክ ኖታብል የሚባሉት እነዚህ ናቸው። አው ቬሪ ኢምፕሬስድ። በጣም ብዙ ነገር ነው የምትሰሩት። ብዙንም ደግሞ ፋክተር ነው የነካሽው እንዳልሽው አንድ እናንተን ነታችሁን አውቃችሁ ድርጅታችሁ አለ። ከዛ ደግሞ ከማጋ ነው ኮኔክት ማድረግ ያለብን ብላችሁ ደግሞ ካሉት ሪሶርሶች ጋር ኮኔክት ማድረግ ይችላችኋል። ቅድም የተናገርሽው የዛችን ልጅ ሴት ነች መሰለኝ የጠቀሽው ልቧን አሟት ማግኘት ማለት ብዙ ነገሮች አሉ። ሳይለንት ኪለር የሚባሉ ሳይታወቁ በልብ ህመም ይሁን ዳያቤቲክስ ነው ሰምተሙን ሳያሳዩ መጨረሻ ደረጃ የሚደርሱ ብዙ ነገሮች አሉና እንደዚህ አይነት ቴስቲንግ ሊገኙ የሚችሉና የአንድ ሰውን ህይወት ማትረፍ ማለት እናንተ የምትሰሩት በሙሉ ዋጋው እንዴት ጥሩ አስፈላጊ እንደሆነ ነው የተረዳሁትና ስትራክቸሩንም ደግሞ አውቆ እያደገ መሄድ እንዳለበት ሁላችንም ደግሞ ለምን መሳተፍ እንዳለብን በዚህ ደረጃዎች ብቻ ነግረሽናል። ምክንያቱም እያንዳንዱ የምታረጓት ነገር ስፔሻሊ ኢትዮጵያ አድገን ኖረን የምናውቀው ሰዎች በምን አይነት ሁኔታ ስንቱ ጥቁር አንበሳ ተሄዶ 2-3 ቀን ውጭ አድረው ህክምና ሳያገኙ እዛው የሚሞቱ ሊኖሩ ይችላሉ። ከሀገር ቤት ደግሞ ከገጠር ደግሞ መተው መኖሪያ የሌላቸው መቀመጫ የሌላቸው በረንዳ ላይ ያደሩ በሽታ ይዘው መተው ሌላ በሽታ ይዘው ጨምረው ሊሄዱ እንደሚችሉ ይሄ ሁሉ ሳለ ሪሶርሱን በብዙ ነገር ማግኘት የምትችሉበትን መንገድ ስለሆነ የረዳሽው በጣም ቆንጆ ነው የተናገርሽው። እዚሁ ላይ ለመደገፍ ያህል ሄርሚያ ነው የሚለው ጥያቄ አላት። In terms of funding, who are your biggest supporters and what challenges have you had so far in funding? So እንዳለችው እንግዲህ እነማን ናቸው እስካሁን በብርም ይሁን በኦርጋናይዜሽን ስም አብረን ሰፖርት አለ የምትያቸው የሰፖርት ያደረጓችሁ ፓርትነራችሁ እነማን ናቸው? ችግሮቹስ ደግሞ ትክክል በሁለት ብንከፍለው መጀመሪያ ማን ናቸው ሰፖርተራችሁ በፋንዲንግ የሚሆን በኮላቦሬሽን የምትሰሯቸው እነማን? በመጀመሪያ በፋንዲንጉን ብታወሪውና ከዛ ኮላቦሬሽኑን ብትነግሪኝ። ኦኬ ሶ ያ ኢኒሺያሊ ስንጀምር እንደነገርኳችሁ ጊቭ ሶሳይቲ ከሚባለው ቫንኩቨር ካናዳ ውስጥ ካለው ኦርጋናይዜሽን ጋር ስሙንም ፊሎሶፊውንም ይዘን የጀመርነው ከነሱ ጋር ነበረ። ሶ we used to get minimal funding from them. It's not a lot ግን እንዳልኳችሁ አብዛኛውን ነገር የምንሰራው በኢንካይንድ ዶኔሽን ነው። ሂውማን ሪሶርሳችንን በጣም ነው የምንጠቀምበት ኔትወርካችንን እና everything down to even printing we try to use in-kind donations እና መጀመሪያ ላይ funding wise because ለኛ ዋናው ያለን ኤክስፔንስ ኦፊስ ሬንት ትራንስፖርቴሽን when we do events እንደዚህ አይነት ጥቃቅን ነገሮች ስለነበሩ ማለት ነው። so that was our funding give society የሚባለው ግን ከነሱ ጋር አሁን ያለንን ስራ አቋርጠን ሙሉ ለሙሉ ሎካል ሆነናል። so ሎካል ከሆነን በኋላ በሰዎች ዶኔሽን ለምሳሌ አንድ እዚህ ላይ ላመሰግን የምፈልገው ታዬ ወርቁ he's a very well known communication ላይ እና MC የሚያደርግ ሰው ነው። እንደዚህ ሰፖርት የሚያደርጉን ሰዎች አሉ። አንደርስታንድ አድርገው ኢንዲቪጁዋል ዶኔሽኖች የሚሰጡን ሰዎች አሉ። ከዛ ፈንድሬዚንግ ለመስራት እንሞክራለን። እነዚህ ኢቨንቶቻችን ላይ ሰዎች እንግዶችን እንጋብዛለን። ኑ ስራችንን እዩ maybe you can also fund like buy something from us ብለን ቲሸርቶችን፣ ኪቼኖችን፣ ስቲከሮችን እንሸጣለን። በዛም የተወሰነ ሬዝ ለማድረግ እንሞክራለን።
ከዚህ ውጪ ፈንዲንግ ዋይዝ ሰፖርት ያደርገናል የምንለው ሰው የለም። እንዳልኳችሁ አልፎ አልፎ ኢንዲቪዥዋል ዶኔት የሚያደርጉልን ሰዎች አሉ። ከራሳችንም ደግሞ እያወጣን ኮንትሪቢዩት እናደርጋለን። ኤቭሪዋን ኢዝ አ ቮለንቲር። ሶ በተጨማሪም ደግሞ ከየራሱ ትንንሽ የሚመስሉ ግን እንደ አስፈላጊነቱ ኮንትሪቢዩት እናደርጋለን። So because we don't have funding, as much as possible in-kind donationoቻችንን ኤግዞስት እናደርጋለን ማለት ነው። So the challenge is that we don't get funding. That's one of our biggest problems. So we have big plans, we have proposals that we have written, we have grant proposals that we've submitted, but finding funding is very difficult for us. So, and no reason, it's because we are not in that area. Like we are more of technical ሰዎች ነን ቅድም እንዳልኳችሁ ሜዲካል ሰዎች ነን ተመሳሳይ ኤጅ ግሩፕ ነው ያለነው ኔትወርካችንም ተመሳሳይ ነው so funding ማግኘት is very difficult for us approachንም ካለማወቅ ሊሆን ይችላል we try so many things fundraising events ለማዘጋጀት እንሞክራለን ግን it's very difficult to find sustainable funding even because of this we've actually stopped giving services because our volunteers are very exhausted they've given everything they have from their time up to their money for the past close to 2 years. But they also have to focus, on their life. So for the past, I think 3 months, we have not done any events. We're focused on finding funding, on hiring people as full-time employees. So yes, the biggest challenge for us is funding. ከፈንዲንግ ዋይዝ ወጥቼ ወደ ማነው ፓርትነሮቻችሁ ለሚለው ቅድም የጠቀስኳቸው ሴንት ፖል is our biggest partner. St. Peter Hospital is also another biggest partner. International Clinical Laboratories, ICL, is our partner in terms of giving us laboratory services, free COVID test, free urine analysis, free complete blood count, and there's any services ይሰጠናል። AHA ወይም AIDS Healthcare Foundation HIV testing and counseling support አድርጎ የሚያሰራን እሱ ነው። አዲስ አበባ ቮለንቲርስ ሞቢላይዜሽን የሚባል ዲፓርትመንት አለ። ሎጂስቲክ ዋይዝ እንደ ቴንት መስጠት ሊሆን ይችላል ኢቨንት ስናዘጋጅ ወንበር ጠረጴዛ ማዘጋጀት ቦታ ማዘጋጀት ከወረዳ ጋር ከቀበሌ ጋር ያለውን ኮሚኒኬሽን ኢዚ ማድረግ ላይ ከነሱ ጋር እንሰራለን። አስቴር ቮለንቲርስ ጋር አብረን እንሰራለን። ሞባይል ክሊኒኮችን ፕሮቫይድ የሚያደርጉልን እነሱ ናቸው። ብዙ ደግሞ ፋርማሲውቲካሎች አሉ አብረውን የሰሩ እንደ ድሮጋ አሁን ትዝ የሚሉኝ ማለት ነው። ኬተሪንግ ሰርቪሶች ራሱ አብረውን ይሰራሉ። ለምሳሌ ሮቪ ኬተሪንግ መጥቀስ እችላለሁ። እንዳልኳችሁ እኛ ስራችን በጣም ኮላቦሬሽን ስለሚፈልግ በሁሉም ዘርፍ ላይ ያሉ ሰዎችን ኢንቮልቭ እናደርጋለን። ሶ ሚልም ፕሮቫይድ እናደርጋለን። ኢቨን ኮኔክሽን ቀጥ ተቋርጠሽ ነበር ይሰማል? እሺ ኦኬ እሺ ሌላ ሰፖርት የሚያደርጉን ሚዲያ ፓርትነሮች አሉን። የተለያዩ ዶክመንተሪዎችን የሚሰሩልን ትልልቅ ምንላቸው ግን ሄልዝ ኬር ላይ የሚሰሩት ቅድም የጠቀስኳቸው ናቸው ፓርትነሮቻችን። ይህንን ሁሉ እንግዲህ ስትሰሩ ቅድም ብዙ ነገር እንደሰራችሁ ተናግረሻል። ፋንዲንግ ሳታገኙ በኢንካይንድ ዶኔሽን ብቻ ይህን ሁሉ መስራት ማለት ተአምር ነው። ሚራክልም እየሰራችሁ ነው ያላችሁት በዛው ላይ። ዋናው ግን እንዳልሽው ደግሞ ራሳችሁ የራሳችሁን ችሎታም ደግሞ ይዛችሁ ስለሆነ የምትሄዱት ምን ያህል ሰው የራሱን ዕውቀት ተጠቅሞ መርዳት እንዲችልና ማገልገል እንደሚችልም ደግሞ እያስተማራችሁን ነው ለሁሉም ነገር ለምትሰሩትና እግዚአብሔር ይባርካችሁ። ረድኤት ያሚ ጠይቅ የምትፈልጉት? በጣም ትልቅ ነገር ነው የተናገረችው እና በጣም ብዙ ነገር ነው ኢቨን የሚያደርጉት ራሱ ለብቻቸው እና ይሄ ሁሉ ሰው አሁን ለምሳሌ የታወቀ ነው ኢትዮጵያ ውስጥ ላይክ ሚኒስትሪ ኦፍ ሄልዝ ያለው ራሱ ጋፕ ኦፍ ኢኩዊቲ ራሱን የቻለ ኮንሲስተንሲ የሌለው ነገር ነውና ሄልዝ ኬር ሴክተር ላይ ሲመጣ ወይንም ሄልዝ ማኔጅመንት ላይ ሲመጣ ከባድ ነው። ምክንያቱም አንዳንዴ በጣም ብዙ ችግር ስላለብን በሲስተማቲክሊ እንዳለችው እሷ ሲስተማቲክሊ በጣም ብዙ ችግር ስላለ አንዳንድ ነገሮች እንደዚህ ለመስራት በጣም ከባድ ነው የሚሆነው። ኦብቪየስሊ ጥያቄ ነበረኝ actually I lost my thoughts for some reason በጣም ብዙ ነገር ጭንቅላቴ ውስጥ እየተመላለሰ ስለነበረ እስቲ ረዴት ታላስታውስ ረዴት እንደኔ እንደቀንድሙ ረዴት እንዳትይ ተሳስተሽ ጥያቄ እንኳን የለኝም ግን በጣም ደስ የሚል ነገር ነው የምትሰሩት። በጣም it's amazing
እንዳለው ደግሞ ይፍታሄ ያለ fund ይሄን ሁሉ ነገር because to be honest everything needs fund like አይደለም እንደዚህ ብዙ ሆናችሁ as organization ሌሎችን እየረዳችሁ even like you know anybody needs help in life in general at this point እና you guys are amazing and እነዚህ donationም ሲሰጡ የነበሩት they are amazing እናመሰግናለን እናንተንም በጣም እናመሰግናለን because በጣም ትልቅ ነገር ነው የእውነት በጣም ትልቅ ነገር ነው health ከሌለ you can't live you know ምንም ሆነ ምንም ብቻ health problem ማጋጠሙ አይቀርምና at some point በዛ ሰዓት ደግሞ የምትደርሱት እናንተ ናችሁ because ከኛ የተሻለ እውቀት አላችሁ ከኛ የተሻለ ነገር አላችሁና እናንተ ደግሞ ከምንም like ምንም ሳትፈልጉ ነው የጀመራችሁት ይሄንን ነገር በበጎ አላማ ማለት ነውና definitely እንደዚህ አይነት ነገር ላይ ዶኔት ማድረግ መሳተፍ ማለት literally የራሴን health እንደጠበቅኩ ነው የምቆጥረው እና so ወደፊትም የዛሬውን ሾው ያያችሁ ሰዎችም ካላችሁ make difference በጣም ብዙ difference መፍጠር ይቻላልና እነሱ ከምንም ተነስተው እዚህ ከደረሱ ባለን አቅም ቅድም እንዳለችው አይዲያ ሼር በማድረግ ሊሆን ይችላል even financially donate በማድረግ ሊሆን ይችላል or anything that support their vision their goal it's literally helping out ourselves as well so now በጣም we appreciate you guys keep it up እኛም ደግሞ በቻልነው አቅም we'll be there thank you ready ባለችም ለመጨመር እንግዲህ ቅድም እንዳልነው ዋናው ስንገናኝ መወያየቱ ችግሩ ይሄ ነው ብሎ መነሳት አንድ ነገር ነው ሶሉሽኑ ደግሞ ብዙ ጊዜ መልሱ ከኛም እንደሆነ ማወቅ እንችላለንና ያንዳንዳችን አንድ ነገር ማድረግ ብንችል አሁን ምስክርን ጆይን አድርጎ ምን ላይ ልርዳችሁ ብሎ ፋይናንሻል በእውቀት በሌላ ብዙ መንገዶች ስላሉ ይሄንን ካዳመጥን በኋላ መቀየር የምንችልበት ምን ላደርግ ከኔ ሌላው ምን ያደርግ ሳይሆን እኔ ምን ማድረግ እችላለሁ ብሎ መጠየቁ ስለሆነ ያንዳንዳችሁ ይሄንን ብትጠይቁና ደግሞ ብዙ ሰዎች ብዙ ነገር ላይ እየሰራችሁ እንደሆነ ይታወቃልና ብርን በየቦታው እየተዋጣ ነው ብር መስጠት ዋናው አይደለም ፋንዲንግ ያስፈልጋል በግድ ያስፈልጋል ግን በእውቀት ሼር አድርጎ እርስ በርስ መተባበር ደግሞ ብዙ ደረጃ ላይ ያደርስ ስለሚችል ሪች አውት አድርጉና በመጠየቅ ብዙ ደረጃ መድረስ እንችላለን እላለሁ ዶክተር ምስክር አንቺ ተመልሼ ልምጣ እንግዲህ ብዙ ነገር ሰርታችኋል ይሄንንም ደግሞ ካለ ፋንዲንግ ብዙ ነገሮችን አቋቁማችሁ እዚህ ደረጃ ደርሳችኋልና ምን ይመስላል ወደፊት አላማችሁ ምን ለማድረግ ያሰባችሁ ነውና በአሁኑ ሰዓት ላይ አንድም ሁለቱም ፕሮጀክት ይሁን it's coming up ለሽ የምታያቸው ነገሮች ካሉ ስለነሱ እስኪ ብታዋየን እሺ ሶስት ሜን ፕሮጀክቶች አሉ የያዝናቸው so አንዱ 10,000 ለሚሆኑ ያህል ሰዎች ነፃ ህክምና መስጠት ነው so እንዳልኳችሁ እስካሁን ወደ 3,000 ለሚሆኑ ፔሸንቶች ሰርቪስ ሰጥተናል our biggest number was 500 ሰው በአንድ ቀን ትሪት ማድረግ in a span of 9 to 10 hours 500 ፔሸንቶችን ትሪት አድርገናል so capacity አለን if we have the logistics and the resource and the funding and you know we have the human resource and the skills it's more of logistic and funding so እሱን ሴኩር አድርገን 10,000 ፔሸንት ትሪት ማድረግ እንፈልጋለን because we've seen how much impactful it is ቅድም የጠቀስኩላችሁ አይነት ስቶሪዎች ስላሉ ማለት ነውና አንዱ ፕሮጀክት ይሄንን ሰርቪስ በደንብ አስፋፍቶ አዲስ አበባ ውስጥ ብቻ ሳይሆን ከአዲስ አበባ ውጪም ስፔሻሊ አትሊስት ለመጀመሪያ ያህል ቅርብ ያሉ ከአዲስ አበባ ቅርብ ያሉ በተለይ የተፈናቀሉ ሰዎች አሉበት አሁን በጣም ብዙ አካባቢ ተፈናቅለው ያሉ ሰዎች አሉ እንዲሁም ደግሞ የጤና ቦታዎች ስለወደሙ አስፈላጊውን ነገር ማግኘት ስለማይችሉ ለነሱም ለመስጠት እንደገዳገን ከ10,000 ውስጥ ይዘናል ሶ አንዱ ቁጥራችንን ጨምሮ ትሪት ማድረግ ነው እንዲሁም ደግሞ ሰርቪሱንም ጨምሮ ማለት ነው ሁለተኛ ያዝነው ፕሮጀክት ኮንስትራክሽን ፕሮጀክት ነው ሶ ይሄን ተመሳሳይ ኢንካይንድ ዶኔሽን ተጠቅሞ የመስራትን ደግሞ ነገር ወደ ኮንስትራክሽን ሳይዱ ማምጣት እንፈልጋለን ኢንጂነሮችን አርኪቴክቶችን እዚህ ላይ ኮንስትራክሽን ላይ የሚሰሩ ድርጅቶችን ይዘን ሞባይል ክሊኒክ መገንባት እንፈልጋለን አንድ ቪዚት አድርገን እንደ ፕሮጀክት ያዝነው ሰሊሆም የሚባል የአእምሮ ህሙማን የሚረዳ ድርጅት አለ ቦታው አላቸው ነገር ግን ክሊኒክ ያስፈልጋቸዋል because ሁሌ የሚያኖሯቸው ወደ ካልተሳሳትኩ ወደ 100 በላይ የሚሆኑ ፔሸንቶች አሏቸው ሴቶችም ወንዶችም ህፃናትም ማለት ነው ከጎዳና ላይ አንስተው ሪሃቢሊቴት የሚያደርጓቸው so they need clinics they need more rooms patient ለመቀበልና እሱን አይተን በአርኪቴክት ዲዛይን አሰርተን ዋጋ አስወጥተን ወደ ስራ ለመግባት እየሞከርን ነው so አንዱ ይሄ ኮንስትራክሽን ሞባይል የሆኑ ክሊኒኮች ፋርማሲ ኢመርጀንሲ ሩም ምናምን ያለው ትንሽዬ አንዲት easily ተነቅሎ ሌላ ቦታ መሄድ የሚችል ከዚህ ያሉበት ቦታ
ስለማይቆዩ ማለት ነው። ሶ እንዲህ አይነት የኮንስትራክሽን ፕሮጀክቶች አሉን። ሶስተኛው ደግሞ አዲስ የያዝነው ፕሮጀክት ሜንታል ሄልዝ ፎር ሄልዝ ፕሮፌሽናልስ የሚባል ፕሮጀክት ነው። ሪሰንትሊ ፊዚሽያን ሱሳይድ በጣም ኮመን እየሆነ ነው። ሜንታል ሄልዝ ወይም ሜንታል ኢልነሶች በጣም ኮመን እየሆኑ ነው የጤና ባለሙያው ላይ ኢቨን ፐርሰናሊም ከምናውቃቸው ጓደኞቻችንን ሉዝ ከማድረግ እና ፐርሰናሊም ሰፈር ከማድረግ ዲዩሪንግ ሜዲካል ስኩል ይሄን ፕሮጀክት ላይ እየሰራ እንገኛለን። እዚህ ላይ ለመስራት የምናስበው ፖድካስቶችን ለተማሪዎች በማዘጋጀት ለሬዚደንቶች፣ ለማንኛውም የጤና ባለሙያ ላይ እንዴት ነው ስትሬስን ኮፕ ማድረግ የምችለው፣ ሜንታል ሄልዝ ኢሹ ሲኖር እንዴት ነው ሃንድል ማድረግ ያለባቸው፣ ስቲግማውንም ደግሞ ለመቀነስ ማለት ነው። እንዴት ነው ኮንቨርሴሽኑ የሚጀመረው? ብዙ ሰው ደብቆት ነው ያለው እና ብዙ ሰው ሱሳይድ ሲያደርግ ነው ኦኬ ይሄ ችግር አለ ተብሎ የሚነሳው። ሰው እሱን እንዴት ነው ፕሪቨንት የምናደርገው የሚሉ ኦነስት ኮንቨርሴሽኖችን በፖድካስቶች በሶሻል ሚዲያ ካምፔኖች ለማድረግ እየሞከርን ነው። ግሩፕ ዲስከሽኖች ለማድረግ እየሞከርን ነው የሜዲካል ስኩሎች ውስጥ ቢካዝ ዋናው ችግር የሚጀምረው ከሜዲካል ስኩል ስለሆነ ማለት ነው። ሶ እነዚህ 3 ፕሮጀክቶች አሉን። we've done the proposals, we've done our background research, we're just waiting for funding and partners and advice የሚሰጡን ሰዎች። ሶ ትልቅ ብለን የያዝናቸው በፈረንጅ 2023 በእኛ ደግሞ ለ2015 እነዚህ 3 ፕሮጀክቶች ናቸው። of course we have other ones but these are the big ones. ከ3000 ራሱ ትልቅ ነው ያልኩኝ ነበረ። አሁን ወደ 10000 መሄድ ደግሞ በእንደዚህ አይነት ሁኔታ ቀላል አይደለም የሚሆነው። ግን አላማውን ይዛችሁ መንቀሳቀሳችሁ በጣም ትልቅ ሐሳብ ነው። እንዳልሽው ደግሞ ሜንታል ሄልዝ ሁሉን ነገር የሚነካ ነው። ሜንታል ሄልዝ ከሌለ ታሞም እንኳን መታመምን የማናውቅበት ደረጃ እንደርሳለን። እርስ በርሳችን እንዳልሽው ብዙ መፈናቀል አለ። ያለበት ችግር ብዙ ነገሮችን እየፈጠረ ስለሄደ እሱን ራሱ ብዙ ጊዜ በእኛ ደግሞ በሃይማኖት በካልቸር ሌላ ነገር እየያዘ ሜንታል ሄልዝ has been something በስርዓቱ አድሬስ ያልተደረገ ነገር ቢኖር እንደ ታቡም የሚታይ ጨርቁን ጥሎ ሄዳ አበደች ብለን በቀላሉ የምናየው ነገር ነው እንጂ ትሪትመንት ያለውም ደግሞ የማይመስለን ሰዎች አሉና በጣም ትልቅ ነው አሁን የተናገርሻቸው። ስለዚህ እዚህ ላይ ያላችሁ ያዳመጣችሁ ይሄ ልቤን ነክቶታል እዚህ ላይ መስራት ይችላልው ወይም ደግሞ ኦሬዲ ይሄንን እየሰሩ ያሉ ሰዎች ያቃለውና ከነዛ ጋር ኮኔክት ማድረግ እንችላለን የሚለውን ነገር ስለሆነ አዲስ ነገር ሁሌ መፈጠር የለበትምና ያሉ ላይ ሪሶርስን ደጋግሞ ኤግዞስት ከማድረግ ይልቅ አንድ ላይ መስራቱ ትልቅ በጣም የሚያስፈልግ ነገር ስለሆነ ያንን ኮኔክት አድርገን አብረን መስራት የምንችልበት መንገዶችን ብዙ መፍጠር እንችላለን። መጨረሻ የተናገርሽ ደግሞ burnout physician burnout medical burnout አሜሪካ ውስጥም ያለ ነው። almost I think 50% of physician ናቸው እዚህ ላይ በburnout like ብዙ ነገር የሚሆኑትና suicide rate ብዙ አለ። እዚህ ሀገርም አለ ዶክተሮች ራሳቸውን የሚያጠፉ ነርሲንግ ምክንያቱም ትልቅ በሽታ ነገርን አይተሽ ሳታደኝ ቀርተሽ ያንን ደግሞ ቤት ሄደሽ እጅሽን ታጥበሽ የምትወረውሪው ነገር አይደለምና አብሮሽ የሚቆይ ብዙ ነገሮች ስላሉ ዲማንዱም አለ። ብዙ ሰዓት ነው የሚሰሩት። እሱ ሁሉ እያለ ዶክተር ሲባል ብዙ ጊዜ ሃይላይት አድርገን ልክ እንደ ራሱን የቻለ ለግዠሪ ብቻ ልናየው እንችላለን። ግን ቀን በቀን እንደዚህ አይነት ችግር ውስጥ ማሳለፍ ራሱ ምን ያህል ሜንታሊ አፌክት ሊያደርጋቸው እንደሚችል እሱን ማወቅ ስላለብን አብሮ መያያዝና አብሮ መታሰብ ያለበት ነገር ስለሆነ ብዙ ነገሮችን ነው የነካሹና በቀላሉ መስራት የሚቻሉ የሚሆኑት አብረን ስንሰራ ነውና አድሬስ ማድረግ እንችላለን። ቅድም ያምሩትም እንዳለችው ብዙ ነገር ላይ መስራት ይቻላል። ከዚህ ፊዚካሊ በአሁን ደግሞ በኢንተርኔት ምክንያት ብዙ ነገሮችን ስለተከፈተ ዙም ሊሆን ይችላል የተለያየ መንገድ ላይ ሰከንድ ኦፒኒየኖችን የተለያዩትን እዚህ ያሉትን ዲያስፖራዎች ዶክተሮች ትራቨል ማድረግ እንኳን ባይችሉ ኮኔክት በማድረግ እናንተንም ሰፖርት ማድረግ የሚቻልበት ብዙ መንገዶች መርዳት ስለሚቻል እዚህ ላይ ያላችሁ እንደዚህ አይነት ምክር ላይ ብዙ ያወራን ስለሆነ ምን ማድረግ እንችላለን ምን ላይ ማሳተፍ እንችላለን የሚለውን ነገር አብረን ያወራን መቆየት እንችላለንና በጣም ትላልቅ አላማዎች ናቸው ያላችሁ። ብዙ እርዳታ የሚያስፈልገው ነገር ነው። እዚህ መተሽ ጊዜሽን ወስደሽ ይሄንን ስላሳተፍሽን በጣም ብዙ ነገሮችን የተማርኩትና ሊሆኑ ይችላሉ እንኳን በየማላቸውን ነገሮች እናንተ ያደረጓቻችሁ ስለሆነ በጣም መረዳት ብቻ የሚያስፈልግ ሳይሆን encourageም አድርገን አብረን መስራት ያለብን ነገር ነውና እዚህ ላይ እንደ ጥያቄ አድርጌ ያርገውና የሚረዳት መጨመር የምትፈልጉት ነገር ቮለንተሪዝም ቅድም አንስተናል እንደቀላሉ ላይ አልፈልግምና ይሄንን ስትጀምሩት ወደ 800 ሰው የሚያህል ዶክተሮችን ጊዜ ሊስት ብለው ማስታፍ ሲጀምሩ
ፖዚቲቭ አስፔክቱም ስላለ አንችልም ወይም ደግሞ አንዳንዴ ቮለንተሪዝም የነጮች የፈረንጆች አድርገን የምናስቀምጠው ቋንቋ አለና ያንን ፕሮሰስ ደስታውንም እንዴት ያንን ስታይ ራሱ የተሰማችሁ ስሜት ይኖራል ብዬ አስባለሁና ፖዚቲቭ አስፔክቱንም እና ሰዎችም አሉ ብዙም እንደዚህ ነገር ላይ እየሰሩ መኖር ያሉ ሰዎች ስላሉ እነሱንም ኢንከሬጅ አድርገው ታንኪዩ ማለት የምንችልበት ደረጃ ስለሚያደርሰን ያንን እስኪ 800 የሚያህል የተለያዩ እንትኖች ሜዲካል ላይ ያሉ ሰዎች ጊዜያቸውን ብር ሳይጠይቁ መስራታቸው በጣም ሴሌብሬት መደረግ ያለበት ነገር ይመስለኛልና እስኪ ስለሱ አውሪኝ። እንዳልከው በጣም ብዙ ሰው ደስተኛ ሆኖ ነው የሚሄደው ሶ መቶ ሲያዩት ዩዥሊ ለአብዛኛው ሰው ሌላ ቦታ የማያገኙትን አይነት ፔሸንት ነው የሚያገኟቸው በጣም የተቸገሩ በቀላሉ መታከም የሚችሉ ግን ገንዘብ ከማጣት ያልታከሙ ሰዎች ነው የሚያገኟቸው ሆምለስ የሆኑ ሰዎች መብላት እንኳን የማይችሉ ሰዎች ነው እዛ ጋር በልተው ታክመው አንዳንዴ ልብስ ተሰጥቷቸው አንዳንድ ጊዜ የሆነ አይነት ጊቫዌይ ለሴቶች ለምሳሌ ፓርት ተሰጥቷቸው የሚሄዱት እና በጣም ደስ ብሏቸው ነው የሚሄዱት ያለው ፐርሰናል ሳቲስፋክሽን እንደዚህ በቃል የምንናገረው አይደለም አንዳንድ ጊዜ የምናዘጋጅባቸው ቦታዎች በጣም ሪሞት ኤሪያዎች ወይ ለሎኬሽኑ ላይ ለመናገር የሚከብድ ቦታዎች ናቸውና ወይም ደግሞ አንዳንዴ በዝናብ ጊዜ ነው የምናዘጋጀው እና ያንን ሁሉ አልፈው ከመጡ በኋላ ፍራስትሬሽን አለ ግን ካከሟቸው ከጨረሱ በኋላ ኢቨንቱን ኮሜንት ሴክሽን አለ ዩዥሊ መጨረሻ ላይ ተሰብስበን what went right what went wrong ብለን ቮለንቲሮቻችን እናወራለን እና ሁሌ ፖዚቲቭ ሜሴጅ ነው ያለው ይሄ ነገር እና እንደውም ሞር ፍሪኩዌንትሊ ቢደረግ ነው የሚሉት ቢካዝ መጥተው ከፍለው ከሚታከሙት ሐኪሞች ፔሸንቶቻቸው በላይ በጣም ሳቲስፋክሽን አለው ቢካዝ በሌላ መረዳት የማይችሉ ሰዎች ነው የሚረዱትና to be honest ከነዛ 800 መካከል በጣም ትንሽ ፐርሰንት 1% ነው probably satisfied ያለው ነው ቢ ማስተባው ወይም I'm not even sure if there is anyone who's not happy with it ብዙ ሰው ደስ ብሎ ጥሩ ኮሜንት ነው ሳትቶልን የሚሄደው ከዛም ደግሞ ሌሎች ነገሮችንም እንዲሰሩ ያበረታቷቸዋል አንዳንድ ጊዜ ኦኬ ለካይም ችግር አለ ለካይም ነገር አለ ብለው እንዲያዩ ያደርጋቸዋል አክቹዋሊ ያለውን ችግር ኮሚኒቲ ውስጥ ያለውን ችግር ፌስ ቱ ፌስ እንዲመጡና ኦኬ what should I do about this ብለው እንዲያደርጉም ያደርጋቸዋልና I think it's a great platform ሌላው ምንድነው ኔትወርክ አድርገው ይሄዳሉ ላይክ ማይንድድ የሆኑ ዘጋ ቮለንቲር ማድረግ የሚፈልጉ ኮሚኒቲ ኢምፓክት ላይ መስራት የሚፈልጉ ሰዎችን አግኝተው ኔትወርክ አድርገው ይሄዳሉ ኢቨን ቲም ሜምበሮቻችን ሆነው እንኳን ለረጅም ጊዜ የሚሰሩት በዚህ ስራ ምክንያት ከብዙ ሰው ጋር ስለሚገናኙ ፕሮፌሽናል ዴቨሎፕመንታቸው ላይ ትልቅ ኢምፓክት አለው ኔትወርካቸው ላይ ኢምፓክት አለው ሊደርሺፕ ኳሊቲ ላይ ፕሮፌሽናል ስኪልስ ላይ ትልቅ ኳሊቲ አለው ሶ ቮለንተሪዝም it's not only a give አንዳንድ ጊዜ ዊንም አለው ለራሳችንም የምንጠቀመው ነገር አለ ፐርሰናል ሳቲስፋክሽኑ that's good for your mental health እንዳልኩ ላይክ ማይንድድ የሆኑ ሰዎችን ማግኘት መቻላችን እንዲሁም ደግሞ ለሌላ ሰው ማድረጋችን መንፈሳዊ እርካታ አለው ብዬ አስባለሁና በምንም ማናገኘው ገንዘብ በማግኘት ወይም ደግሞ በሌሎች መንገዶች ማናገኘው ፕሌዠር ነው ለሰውን በመርዳት የምናገኘውና I think it's a great platform እና ሌላ አንድ ያለው ሚስኮንሰፕሽን ምንድነው ቮለንቲር ማድረግ ወይ መስጠት ሲባል ኦኬ ሞላለት ሰው ነው የሚሰጠው ወይም ያለው ሰው ነው የሚሰጠው the reality is not that የተሰጠ ሰው ወይም ደግሞ ውስጡ የሞላ ሰው ወይም ለሆነ ኮዝ የቆመ ሰው ነው የሚሰጠውና እኛ ጋር የሚመጡት ቮለንቲሮች ወይም እኛም ራሳችን ያቋቋምነው ሰዎችን የምንሰራው ቲሞች ውስጥም ሀብታም ስለሆነ አይደለም ከሌላው ሰው የተለየ ስኪል ወይም ሪሶርስ ስላለን አይደለም ግን መርዳት አለብን ብለን ስለተነሳን ነው አንዳንዴ በስራዬ ከብዙ ሰው ጋር አገናኛለሁና they assume it's because I have some type of money or it's because I have some type of resources or something that's not true I actually don't have a lot of those resources or skills or money and it's because I believe I should do something ከኔ በላይ የሆነ መረዳት ያለበት ሰው አለ life is about sharing ብለን ስለምናስብ ነው ቮለንቲር የምናደርግ ሰዎች ቮለንቲር የምናደርገው human beings are made to share things together ብዬ አምናለሁ ሁላችንም ጊቭ ሶሳይቲ ውስጥ ያለውን ሰዎች ለመስጠት ነው ብለን እናምናለንና volunteerism it's actually መሰጠት ነው የምንለው ስለሞላልን ብቻ አይደለም ማድረግ ስላለብንና ማለፍ ስለማንችል እንደኛም ደግሞ ለሌላ ሰው ደስተኛ መሆን ስላለበት ህክምና ማግኘት ስላለበት መልበስ ስላለበት መብላት ስላለበት የምናደርገው so I think ሰዎችን ስትሬስ ቢያደርጉት ብያስባለሁ I think ሁላችንም የተሻለ ህይወት መኖር እንችላለን መረዳዳት ብንችል በጎ ፈቃደኛ ብንሆን አጠገባችን ያለው ሰው መንገድ ላይ የተኛ ወይም ጥሩ ሁኔታ ያልሆነ ሁኔታ ውስጥ ያየነው ስንኖር ሪሊ የሆነ ሳቲስፋክሽን የለም ስንሽ ብንረዳው ግን ፕሮባብሊ ከተሻለ ሁኔታ ውስጥ መሆን ይችላል also ripple effect አለው ያን ሰው ብንረዳው እሱ ደግሞ ተነስቶ ነገ ሌላ ሰው ይረዳል so yeah it's አልቅም volunteerism benefit ተዘርዝሮ so I think everyone should do it ዋው ለበን ያሳክሽ እንደሆነ ታውቂያለሽ መቼም ዛሬ ዲስከስ ያደረግነው the flashlight family groupም
Reddit share ያደረግሽው የሮብ ዳይል ማለት እና what was the quote that says make it a mission to make someone else's day better በሚለው ሁላችንም እዚህ ላይ መናገር እንዳለብን ብዬ ነውና የተናገርሽ by giving I receive more እና መስጠት ማለት ደግሞ 100,000 ብር ያለው ሰው 10 ብር ያለው ሰው 1 ሚሊዮን ያለው ብር ያለው ሰው ብሩ ሳይሆን ውስጥሽ ምንድነው ያልሽው የተሰጠው ሰው ስለሆነ ነው እንጂ ስላለኝ አይደለም ቆንጆ ነው የተናገርሽውና ያለው አለኝ ብለን ከተቀበልን ለሌላው ማካፈል የምንችልበትን መንገድ ስለሆነ በቆንጆ ሁኔታ ብዙን አነግራሽዋልና ያሚና ሬዲትን መስጠት ምን ማለት ነው መስጠት ምን ማለት ነው የሚለውን ለሰው ቮለንተሪዝም ሰው እንዲገባው ምክንያቱም ከውስጣችን ደስታ ለሌላው ሰጥቶ የኛ መቀበል ማለት የሌላውን ደስታ ማየት ለኔም ደስታዬ ነው የሚለውን አብሮ መስራትን I think እዚህ ላይ ብዙ መወራት ስላለበት ብዬ ነውና የሁለታችሁን ማስተያየት እዚህ ላይ ሼር ብታደርጉ ማን ይጀምር ሬዲት ያሚ እኔ ጀምራለሁ ያሚ ተጀምራ ቅድም I lost my train of thoughts ስላልኩኝ ብዙ ጥያቄ ስለነበረኝ ነበር የትኛው እንደምን I was confused እና like health care ላይ ሲመጣ እኛ ያው ገና ያደገን ሀገር ያለን ስለሆነና ብዙ ችግሮች ላይ ጎልቶ ስለታዩብን ነው እንጂ የትኛውም ሀገር አለ እዚህ ሀገርም በጣም አስቸጋሪ ነገር አንደኛ ነገር health care ነው ብዙ ሰው ባለመታከም በጣም ብዙ ነገር ይሆናል especially like immigrants እዚህ ደግሞ በጣም ብዙ የሬስ ችግር አለ ምናምንና it's not only Ethiopia እና እንደውም like ባለፈው ማነው ትሬቨር ኖዋስ እንትን የሆነ ሲያወራ ሰምቼ ነበር አሁን ሁሉ ጊዜ እንደዚህ ፓንደሚክ ቫይረስ ምናምን ሲመጣ ከኢቦላ ምናምን ሲሆን ከአፍሪካ ነውና የኛ ፋልት ያደርጉታል ብዙ ጊዜ እና የኛ ችግር ያደርጉታል it's not የኛ ችግር አይደለም just because lack of resources ስላለን ብዙ ነገር ስላለና አፍሪካዎች ስለሆነና under developed country ስለሆነን ብዙ ጊዜ የኛ ፋልት ይመስላል ግን አሁን ለምሳሌ በኮቪድ 19 ሲመጣ ከዓለም ሁሉ የተሻለ አውትካም የነበራት አፍሪካ ነበረች በፕሪቨንሽንም ሊሆን ይችላል በሽታውን በመከላከልም ደረጃ ኢቭን እዚህ ሀገር ሰው እንዴት እጃቸውን እንደሚታጠቡ ራሱ ሰው ሲያስተምር ነበር ኢቭን that much ነበረ like አላ ሌላ የፓንደሚክ ነበረ ከኮቪዱ ራሱ ሌላ ሰውን ራሱ ጋይድ ማለት ሌላ ትልቅ ችግር ነበርና it's not only Ethiopia እና ጥያቄ ምን ነበረ ቅድም የኢትዮጵያ ውስጥ የዛኔ እነሱ ኮቪድ ላይ በጣም ብዙ ቮለንቲር አድርገዋልና ምን ያህል ነበር እንዴት ነበር አውትካም like during covid ላይ የዛኔ በፓንደሚኩ ላይ እነሱ ቮለንቲር ሲያደርጉ how was the outcome እንዴት ነበር ምን ያህል ሪሶርስ አገኙ ምክንያቱም ከባድ ነበር በዛ ጊዜ እንኳን አይደለም ኢትዮጵያ ላይ like ዓለም ላይ በጣም የማስክ የሳኒታይዘር እጥረት ነበረ በጣም ብዙ ነገሮች ነበሩ ኢትዮጵያ ውስጥ ደግሞ like የውሃ ችግር ሊኖር ይችላል ኢቭን የተጣለ ማስክ እያነሱ ያጣቡ የሚሸጡበት ደረጃ ደርሰው ነበር ምናምንና how was the covid-19 prevention in the GIV Society እና ደግሞ ሌላ ሁለተኛ ጥያቄ voluntary በጣም ደስ የሚል ትልቅ ነገር ነው ግን እንዴት ነው appreciate የምታደርጉት voluntary የሚያደርጉላችሁን ሰዎች community hours ትይዙላችኋላችሁ ወይ በvoluntary ወይም certification አላቸው ወይ participation ወይም volunteer ላደርጉ ተሰብስባችሁ ወይ more እነሱን initiate የሚያደርግ ነገር ምን ታደርጉላችኋላችሁ በGIV Society because voluntary hours በጣም ትልቅ ነገር ነው like በአለም ላይ እና አሮን ነው ኢትዮጵያ ውስጥ voluntary hours ወይ community hours ትልቅ ይሁን አይሁን አሮን ነው ግን እንዴት ነው እናንተ appreciate የምታደርጓቸው voluntary የሚያደርጉላችሁ ሰዎች That's a great question. ሁሌ የምንለው ነገር አለ any type of partnership or any type of volunteerism win-win መሆን አለበት አንድ ሰው መጥቶኛ ጋር ቮለንቲር የሚያደርግ ከሆነ በጣም appreciate መደረግ አለበት ትክክለኛው ትሪትመንት ሊሰጠው ይገባል as much as possible smooth ሊደረግለት ይገባል the process ብለን እናስባለንና we try to maintain a level of professionalism we treat them and the volunteer አድርጎ ይመጣ ሰውኛ ጋር ጊዜ ስለተረፈው አይደለም የሆነ ነገር ሊያደርግ ስለፈለገ ነው so በጣም በጥሩ ሁኔታ ትሪት ለማድረግ እንሞክራለን ግን in terms of
ቤኔፊት የምንሰጣቸው አንደኛ ሰርቲፊኬሽን ለሁሉም ለመጣ ሰው በሙሉ ማለት ቮለንቲር ላደረገ ሰው በሙሉ ትክክለኛ የሆነ ግልጽ የሆነ certification እንሰጣቸዋለን also anytime they want a recommendation any type of letter support letteሮች እንደዚህ አይነት ሌተሮችን እንሰጣቸዋለን plus we believe the እዛ ጋር የሚያገኙት ፕሮፌሽናል ዴቨሎፕመንት ራሱ አንድ ቤኔፊት ነው ብለን እናስባለን as a team ደግሞ ከኛ ጋር ገብተው የሚሰሩ ሰዎች የተለያዩ ሪሶርሶችን እንዲያገኙ እንረዳቸዋለን ለምሳሌ ኦንላይን ኮርሶች ሊሆኑ ይችላሉ እርስ በርስ ራሱ ስኪሎችን ሼር ማድረግ ሊሆን ይችላል አንዱ ካሉ የተሻለ ሊሆን ስለሚችል ማለት ነው ሶ ትሬኒንግ ሴሽኖችን ለማዘጋጀት እንሞክራለን ሶ አንዱ ቤኔፊት ይሄ ነው ሰርቲፊኬሽኖችን መስጠት ፕሮፌሽናል ዴቨሎፕመንት የሚያገኙበትን መንገድ ማመቻቸት የኮቪድ-19 ላልሹ ጥያቄ ሶ የኛ እንዳልኳችሁ ጃንዋሪ 2021 ላይ የተመሰረተው ሶ ኮቪድ ሪሌቲቭሊ ጋፕ ያለበት ጊዜ ላይ ስለነበረው we were lucky ብዙ ሰርቪሳችንን ለመስጠት one of our biggest headaches were ብዙ ሰው አንድ ቦታ መሰብሰብ አይችልም ነበረ because of covid ማለት ነው እና የኛ ሰርቪስ ደግሞ አንድ ላይ 300 ሰው 200 ሰው ሰብስበሽ የምትሰሪው ኢቨንት ስለሆነ ከባድ ነበር ሶ ስትሪክት የሆኑ ኮቪድ-19 ሜዠሮችን እንወስድ ነበረ ለሁሉም ሰው በር ላይ ማስክ እያደልን ሳኒታይዘር እየሰጠን እዛው ጋር እጃቸውን ታጥበው እንዲገቡ ነበር የምናደርገው ለሁሉም ምንድነው ዶክተሮች አስፈላጊ ግሎቭ እንደዚህ ማስኮች ሁሉም አይነት ነገሮች እንዲሰጡ እናደርግ ነበር ዶኔት በደንብ እንዲደረግልን እሱን ማንደራደርበት ነገር ነበረ ሶ we made sure covid-19 እንዳይዛቸው ሜዠሮችን ማድረግ ኢቨንቶቻችን ላይ እስከሚጠፋ አሁን recently we don't have that problem so መጀመሪያ አካባቢ ግን እነዚህ ነገሮችን እናደርግ ነበር ትምህርት ራሱ እንዲሰጥ የመጡት ራሱ በሙሉ እንዲታከሙ እናደርግ ነበር ቅድም ከጠቀስኳቸው መካከል አይሲኤል ያልኳችሁ ነፃ የኮቪድ ህክምና ይሰጥልን ነበር ማነው ህክምና ሳይሆን ስክሪኒንግ ይሰጥልን ነበረ ሶ እዛው ጋር ታከሙ ውጤታቸውን ራሱ እንዲያውቁ ኮሚኒቲው ጋር እንዳይጠላቀሉ አይሶሌት እንዲያደርጉ ራሳቸውንም እናደርግ ነበረ ሶ በዛ መልኩ ነው ልናደርግ የሞከርነው ፕላስ ነምበራችንም ሊሚት እናደርግ ነበረ ከተወሰነ በላይ አንድ ቦታ ብዙ ሰው እንዳይሰበሰብ ማለት ነው ሶ በዚህ ሁኔታ ነው የኮቪድን ምንድነው ፕሪቨንት ለማድረግ የሞከርነው አይ በጣም ደስ ይላል ላይክ አፕሪሺዬሽኑም ላይክ እንደዚህ ኢቨን ሞር ከቨር ሌተር ሪኮሜንዴሽንም ምናምኑንም መስጠት በጣም ትልቅ ነገር ነውና በጣም ደስ ይላል የምታደርጉት ነገር እና ያው እኛም በተቻለን አቅም ስፔሻሊ እኔ አሁን መርዳት የምችለው በሜንታል ሄልዝ ዙሪያ ስለሆነ የምሰራው ምንም ችግር የለውም በሜንታል ሄልዝ ዙሪያ ያለውን ሪሶርስም ሊሆን ይችላል ምንም ኦር ኢትዮጵያን በመመጣበትም ጊዜ ሊሆን ይችላል በምንም አይነት ነገር እኔ ለመርዳት እናንተም ፈቃደኛ ነኝና ያው ዶክተር ምስክርንም ፎሎ አድርጓት እኔ ፎሎ አረግሻለሁ ከዚህ በኋላ እናወራለን ብዙ ነገር እንሰራው ይኖራልና በጣም ደስ ይላል መሰሉት ነገር በጣም ትልቅ ነገር ነው ቴንክ ዩ አመሰግናለሁ ያሚ ጥያቄውን ወደ ጥያቄ ቀይረሽ ነበርና ወደ አንቺ ልመለስብሽ ቮለንተሪዝም ሲወራ ቀደም ሚካው ቆንጆ የተናገረችው ንግግር አለና ቮለንተሪዝ ማለት ምን ማለት ነው ሰው ቀደም ሰው እንዳለችው አንዳንዴ ካለኝ ብር ላይ ብቻ ላይ ተኮር ይችላል መስጠት ማለት ላይ ረዳው ይችላልና ባንቺ በመትረጁ መንገድ መስጠት ምን ማለት እንደሆነ በህይወትሽም ባየሽው ለሰው እንዲረዳው ብዬ ነው መስጠት መቻል ማለት በራሱ ማለት ነው መታደል ነው አንተ ኢቭን ኖሮ ሳይሆን የምትሰጠው ላይክ አንተ ሂዩማኒቲ ላይ ካላ ተሰምቶ መስጠት መቻል ላይ ከደረስክ አንተ በጣም ትልቅ ሰው ነህ ደግሞ ሁሌ ቮለንቲር የምናደርገው የሆነ ነገር ኤክስፔክት አድርገን አይደለም አንተ ስትሰጥ እንዳለችው ሳቲስፋክሽንህን ኤክስፔክት አድርገህ ነው እንጂ ከዛ ሰው የሆነ ነገር ጌን አደርጋለሁ ብለ ኤክስፔክት ካረክ መስጠት አይሆንም መስጠት የሚሆነው አንተ ከዛ ከተሰጠህ ውስጥ ምንም አይነት ኤክስፔክቴሽን ሳይኖር ፉሊ ላይክ ወይ ስላለህ አይደለም ግን አንተ ያ ነገር ተሰምቶ ሂዩማኒቲ ተሰምቶ ለዛ ነገር ቮለንቲር ስታረግ የዛኔ ነው ሳቲስፋክሽኑ ደግሞ ቮለንቲር የምታረግበት ነገሮች ወይ የምትሰጥበት ነገሮች የሚከፈልህ ወይ የሚመጣልህ like indirectly ነው እንጂ በዛ ነገር ላይሆን ይችላል እና መስጠት መቻል በራሱ ትልቅ ነገር ነው አንድ ሰው መስጠት ፈቃደኛ ሆኖ መስጠት ከቻለ ጥሩ ነገር ነውና መጀመሪያም ሲጀመርም ያው ብዙ ስላለን ሳይሆን ያው ሁለት ካለን አንዱን እንሰጥ ነው አንድ ካለን ግማሽ ሼር አድርገን ነው ኢትዮጵያም ስትኖር ደግሞ እንደዛ ነው ሁሉም ነገር ሼር አድርገን ምናምን that's ካልቸራችን ነው ሁሉም ነገር ሼር አድርገን ምናምን ነው የምንኖረው አንድ ላይ የሆነ
ምንድነው ኢንዲቪጁዋሊስቲክ ሶሳይቲ የለንም ኮሚኒቲ ቤዝድ የሆነ ሶሳይቲ ነው ያለን እና ለኔ ቮለንቲር ማለት ትልቅ ነገር ነው ኢቭን ቮለንቲር እንኳን እዚህም ቮለንቲር አድርጌያለሁ በጣም ብዙ ጊዜ ደስ ብሎኝ ነው እነዛን ነገሮች ቮለንቲር ያደረኩትና ግን appreciation ሲኖር or ቅድም like appreciation አላችሁ ወይ ለሚያደርጉት ሰዎች ያልኳት ጥያቄ ለምንድነው ያ ሰው ያለውን ብቻ ሳይሆን ታይሙን ጊዜውን ብዙ ነገሩን ሰውቶ ስለሆነ ለዛ ነገር የሚያደርገው እንደዚህ letter of recommendation ወይ community hours ምናምን ሲሰጠው ትልቅ ነገር ነው ያንን ነገር ሬዚሜው ላይ አፕዴት ያደርጋል ለብዙ ነገር ይጠቅሙታል እና እንዳለችው ዊን ዊን ነው like አላ እነሱም ቮለንቲር ሲያደርጉ ተጠቃሚ ናቸው እነዛም ቮለንቲር የሚደረግላቸውም ሰዎች ደግሞ ሞር የበለጠ ተጠቃሚ ናቸውና ትልቅ ነገር ነው ለኔ ቮለንቲር ትክክል what you appreciate ይባላል እና ስለዚህ appreciation ራሱን እየወለደ የሚሄድ ነገር ስለሆነ እንዳልሽው እንደዚህ አይነት ነገር ላይ ጊዜያቸውን ሰጥተው ብራቸውን ሰው ለሚሳተፉ ሰዎች ለሪኮግኒሽን ብለው ባያደርጉትም ግን እነሱን ሪኮግናይዝ ማድረጉ ሌላውንም ኢንካሬጅ ያደርጋል እነሱንም ደግሞ የሰሩት ስራ ጥሩ ቦታ ላይ እንደዋለ የምንከፍልበት መንገድ ስለሆነ እነሱም እንደሚያደርጉት የሚያንቺም ጥያቄ ትክክል ስለሆነ ስለወደድኩት ነው ምክንያቱም ብዙ ጊዜ ነፃ ነገር አንነገ ተገኘ ብለን ስናስብ ዲፕሪሺየት ልናደርገው እንችላለን ላናስበው ላናስተውላለን እንችላለን ነገር ያ ነው ብዙ ነገሮችን ሊያሳድግ የሚችል መሆኑንና ሰው በሰውነቱም ደግሞ ማደግ የምንችለው እዚህ ምድር ላይ ተፈጠርነው እንደዚህ አብሮ ኮላቦሬት በማድረግ በመስራት ማደግ የምንችልበት እያንዳንዳችን ስንደጋገፍ ስለሆነ ለትንሹ ለተሰጠን ነገር ማመስገን ማለት ግሬትፉል ሆኖ መንቀሳቀስ ማለት ትልቅ ነገር ነውና አሁን ቅድም ሚካ እንደተናገረችው ብዙ ነገር ላይ ሰጣችሁ ብራችሁን ጊዜያችሁን ወስዳችሁ ያደረጋችሁት በሙሉ እጥፍ አድርጉ እግዚአብሔርም ለሱ ይስጣችሁ ምክንያቱም እናንተ ባደረጋችሁት ሌላው ስለዳነ ለነዛ መዳኛ ደግሞ አንድ ሰውን ማዳን ማለት ደግሞ ያ ሰው ደግሞ ሄዶ ሌላ ሰው ሊያድን የሚችልበትን መንገድ እየተፈጠረ ስለሆነ ሪፕል ኢፌክቱ በጣም ብዙ ነው እና ትክክል ብለሻል ረዴት ላንቺም ልምጣና ተመሳሳይ ጥያቄ ያ በጣም ትልቅ ነገር ነው ሁላችሁም ያነሳችሁት ነገር when it comes to volunteer or being a giver of course for every giver there's a receiver for every receiver there is a giver የሚባል ነገር አለ and whatever we give out we get it back so ሁላችንም ደግሞ we have this thing that we want in our life we want to live a happy life we want to live like a good life in a way it might not be financially but we want to be happy so we make sure we give that out like we make sure we're doing all the volunteer stuff and anything that makes other people happy and like ራሳችንን በመፈልግበት ጊዜ when we find this happiness for ourselves we have to leave for others as well so we can see it እኛም ራሳችን happy መሆናችንና also when it comes to volunteer stuff it's not about getting paid it's not about like ከሌላ ሰው benefit ሌላ ጠብቀን አይደለም ማድረግ ያለብን volunteer የሚባሉ ነገሮችን ማለት ነው it's all about giving and it's literally priceless you're doing this like not because you want something but you want to see other people's happiness you want to be there for other people you know so it's not about like even if like there's no recognition even if there's no letter that we're going to get as a volunteer like we should have that mind that thought like we should not expect anything from anything that we volunteer it comes from our heart it's just giving you know so like I love the fact they give recognition or letter but at the same time we have to have this mind set in a way when we're clearly doing volunteer stuff we have to think it's all about giving it's all about being there for other people ምንም ነገር ከሌሎች መጠበቅ የለብንም ምክንያቱም our heart will be happy just doing it just being there for those people you know ባለን ነገር it could be እውቀት it could be money it doesn't matter but in general volunteer መሆን ማለት ቅድም ብለዋለች actually እና መሰጠት ነው like volunteer ለማድረግ ማሰብ in general ራሱ መሰጠት ነው because if you're doing it ሌላ benefit ጠብቃችሁ የምታደርጉት ከሆነ trust me it's not going to work
that's not volunteer at all. And you will never have that pure happiness inside you, even if you might think like, I did the volunteer or I did help this. No, it's not like that. It just has to be from our heart, not expecting anything back, but just giving. And like Yami said, anything will come back. It might not be straightforward. Oh, I should expect this. Something that we want in our life might happen just because we were generous, just because we were giving, just because we were a giver. So we have to have that mindset to give more, to do good things for others, then we will have good things for ourselves as well. So that's how I think about volunteer. And I'm down. I might not have any health skills or health thing, but I'm here for anything that can help anyone else. And we got Yami as well. We got doctor. So I'm down to do the volunteer because it makes my heart smile. It makes my heart happy. And that's all I can say. ትክክል ረዲ እንዳለችው መስጠት ማለት ለራሳችንም ደስታውን የሚመልስ ነውና አንድ ሰው ደግሞ ስለሰጠሁኝ ተመልሼ አይ ነገር ይሰጠኛል ብዬ የምጠብቅ ከሆነ ዋን ኦን ዋን ትሬዲንግ አይደለምና በተቻለን መጠን አብዛኛውን ደግሞ ዶክተር ምስክር የሚረዷቸው ሰዎች እንኳን በዚህ ሰዓት ላይ ማለት ነው ራሳቸውን መርዳት የማይችሉ ናቸው ግን እነዚህ ተረሰው ልጆቻቸው ራሳቸው ደግሞ ተመልሰው ህብረተሰቡ መርዳት የሚችሉበት ደረጃ ማድረስ ራሱ ለነ ዶክተር ምስክር ተመልሶ ክፍያ ነው ይሄ የሚሆነውና እያንዳንዱ ነገር ስናረጋው የትኛው ሰው መርጠን ሳይሆን ይሄ ሰው ሊከፍለኝ ይችላል ምክንያቱም ብዙ ጊዜ ያለን ትልቅ ችግር አለ ላለው ሰው ነው ሄደን የምንጨምረው ከሊመጣ ስሙ ትልቅ ሰው ነው ልጋብዘው ብለን እዛ ላይ ወተን 10,000 20,000 ብር ለአንድ እራት ብቻ አውጥተን እንመለሳለን መንገድ ላይ ላለው ስጎን 10 ብር ስጥ ማለት ግን ንቀን ምናሳልፈው ምክንያቱም ለዛኛ ሰው ስንሰጥ ስናደርግ ያ ሰው መልሶ ባንድ በኩል ይከፍለኛል በቢዝነስ ዓለም ነው ይሰጠኛል ብለን አስበን የምናረጋቸው ነገሮች አሉና ለትናንሽ ላጠገባችን ላሉ ሰዎች ምን አለበት ብንሰጥ ብለን መስጠት እንደማይችሉ እነዛ ሰዎች መልሰው ለኔ ለመስጠት የማይችሉት በተመሳሳይ ላይ ሆኖ ይችላል አሁን ቅድም ሬዲት እንዳለችው ብር ሰጣቸው ብር መልሰው ሰጡኝ ማለት አይደለም ግን ብር ሰጥቻቸው መታከም ቢችሉ እነዛ ድነው ሌላውን አካባቢያቸውን አዳኑ ማለት ለኔም ያንን አካባቢ ድኖ በልጽጎ ሳይ ተመልሶ ለኔ ተከፈለኝ እንደማለት ማየት የምንችልበት ነው ልጆቻቸውን ሄደው በስርዓቱ ማብላት ማጠጣት ቻሉ ማለት ለሁሉም ረዳ ማለት ስለሆነ ዋን ቱ ዋን በሆነ መንገድ ብር ሰጥቼ ብር ተሰጠኝ ብለን እንዳናየው ጊዜያችንን መስጠት ሁሉን ነገር እና ዶክተር ምስክር አሁን እንደዚህ ተሰብስበው አንድ ላይ ይሄን ሁሉ ሲያደርጉ ገና ለገና እነዚህ ሰዎች ይከፍሉኛል ብለው ሳይጠብቁ ስለሆነ የሚያደርጉት እነዚህን ሰዎች ግን ማዳን ማለት ግን ለነሱ እንደ ስራ እንደ ትልቅ ነገር አድርገው ስለያዙት ብዙ ነገሮች ብዙ ሰዎች እየዳኑበት ያለበት መንገድ ነው ማለት ነው ወደ ፕሮግራሙ እየጨረስን ስለሆነ ይሄድን ዶክተር ምስክር ወደ አንቺ ልመለስና በጣም መቼም ብዙ ነገር ነው ካንቺ ተማርኩት ዛሬ ከናንተ ግሩፕ እግዚአብሔር ይባርካችሁ ለምታረጉት ስራ በሙሉ ምክንያቱም እያንዳንዳችን ባለችን አቅም ምን መስራት እንችላለን ባለኝ ዕውቀት ምን መስራት እንችላለን ባለኝ ብር ምን ማድረግ እችላለሁ ከራሴ ያለፈ ከቤተሰቦች ያለፈ ሌሎቹ እንዴት መርዳት እችላለሁ በሚለው ነውና አንድ የት ልናገኛችሁ እንደምንችል ምን ላይ ፕላትፎርሙን ሁለት ደግሞ ቅድምም ተናግረሻል ግን እንደገና ጨምረሽ በምን አይነት መንገድ ሰውን ቢረዳ ሰው ፓርቲሲፔት እንዲያደርግ የሚለው ነገር ምን ሜሴጅ አለሽ በሚለው እዛ ላይ ነግሪኝ እሺ ሁሉም ሶሻል ሚዲያ ፕላትፎርሞች ላይ አክቲቭ ነን GIV ወይም ጊቭ ማለት ነው GIV Society Ethiopia ብለው ኢንስታግራም ላይ ፌስቡክ ሊንክድኢን ቴሌግራም ትዊተር ላይ ቢፈልጉን ያገኙናል at the same time ዌብሳይታችንን በጣም አክቲቭ ነው www.givesocietyeth.org ላይ እንገኛለን ስለ ፓስት ስለ ሰራናቸው ኢቨንቶች ስለ ወደፊት ፕላኖቻችን ስለ ቲም ሜምበሮቻችን ማወቅ ይችላሉ እዛ ላይ ስለ ፕሮጀክቶቻችን አፕካሚንግ ፕሮጀክቶችን ማየት ይችላሉ ዶኔት ማድረግ ቢፈልጉ በባንክ አካውንታችን እዛ ላይ ማየት ይችላሉ
አብረው መስራት ቢፈልጉ ሬጅስተር ማድረግ ይችላሉ። ቦዝ ለኦርጋናይዜሽኖችም ለአዝ አን ኢንዲቪጁዋል ቮለንቲር ለማድረግም ሁለት አይነት ሬጅስትሬሽን ሊንኮች አሉ። እዛ ላይ ገብተው ሬጅስተር ማድረግ ይችላሉ። አወር ሶሻል ሚዲያ ቲም ሪች አውት ያደርጋቸዋል። they can just send us ኢሜይል ስም ከፈለጉ ሶሻል ሚዲያ ላይ ሜሴጅ ዲኤም ሊያደርጉልን ይችላሉ። we're very active so as much as possible እንመልሳለን። ለእኔም ፐርሰናሊ ሪች አውት ቢያደርጉኝ መልሳለሁ as much as possible. So if they want to know more information, we're very open ለማውራት in any type of partnership. So please reach out to us on social media. In terms of support, I think the biggest support we need right now is funding. So as any organization, sustainable አድርጎ ኢቨንቶቻችንን ለመቀጠል ይህን የምንሰጠውን ሰርቪስ ለመቀጠል we're in that stage where we really need funding more than anything. As I mentioned, we have the human resource, we understand our challenge, we understand our community, we have projects in mind, all of that is ready, but it's a matter of funding. So we are really passionate about the things we do and we want to keep on doing it. We don't want to stop because of for the lack of funding. I think if we meet with the right people or the right intention ካላቸው ሰዎች ጋር በጣም ይሄንን ስራ ኤክስፖኔንሻሊ ጨምረን መስራት እንችላለን። So if anyone can support us, like even small የሚባል ነገር የለም። $100 ለኛ would pay our office rent. So ለእናንተ small የምትሏት amount ብትሆን donate ብታረጉ it can support us a lot. So support us in funding, reach out to us for partnership, mentor us, give us ideas, connect us using your networks, just even give us ideas. Even saying thank you, you're doing a good job means a lot because sometimes we get overwhelmed while so it's also nice to be appreciated. So even reaching out and saying, if you are our volunteers, yeah, I volunteer with you guys. You did a good job. ይሄን አስተካክሉ ይሄን አድርጉ ብሎ ሰፖርት ብታረጉን በዛም we're very open. So ትንሽ የምንለው ሰፖርት የለም እኛ ጋር any type of support, even your time, your commitment, your message means a lot to us. So if you go on our website, you can see a range of things how you can support us. So እዛ ላይ በደንብ ኢንፎርሜሽኖች ማግኘት ይችላሉ. Yeah, that's what I can say in terms of support. Thank you. እንትናችሁን ፒን አድርጌዋለሁ። እዛ ላይም ሄዳችሁ በምስክርም ዌብሳይት ምንድነው ኢንስታግራም ከሄዳችሁ more information ይኖራችኋል። እኔንም ያምሮትንም ሬዲየትንም ዲኤም ካደረጋችሁን ደግሞ መልሰን ከነሱ ጋር ኮኔክት የምናደርግባችሁ ብዙ መንገዶች ይኖራሉና እንደተባለው ብዙ ነገርን ሰምታችኋል። ልባችሁ ከተነካ በምን አይነት መንገድ መሳተፍ ይችላል ወይም ደግሞ በዚህ መንገድ ላይ ሊሰራ የሚችል ሰው በጣም አቃለው ብላችሁ ብዙ ነገሮችን አብረን መስራት እንችላለንና ሰምታችሁ ወደ ሌላ ሶሳይቲ ወደ ጊቭ ሶሳይቲም ይሁን እንዳልኩት አንድ ላይ ብቻ መሆን የለበትም። በተለያየ መንገድ ላይ ብዙ መስራት ይቻላል። ምስክር እንግዲህ እንዳልኩሽ ዶክተር ምስክር ሚካ ብዙ ነገር ነው በልባችን የተነካው። ፕሮግራማችንን እየጨረስን ስለሆነ መዝጊያ ቃል እንዲሆን ተነጋግረን እንጨርሳለን ማለት ነው። ወደ ያምሮት ልሂድና ከዛ ረዴት መዝጊያ ቃል ምን አላችሁ ልጠይቅ። ያው እኔ እንኳን ቅድሙ የተለየ ነገር የለኝም፣ ግን ያው ለነሱ በጣም ትልቅ አፕሪሺዬሽን ያለኝ ማለት በጣም ትልቅ ነገር ነው ያደረጉ ያሉት። ከፈንዲንግ ሳይኖራቸው እንደዚህ ትልልቅ እንትን ነገሮች ሳይኖራቸው በራሳቸው ጥረት ይህንን ሁሉ ማድረግ መቻል ማለት ትልቅ ነገር ነው በጣም። እና እነሱ ትልቅ ድጋፍና አፕሪሺዬሽን ያስፈልጋቸዋል። በጣም ትልቅ ነገር ነው ሜንሽን ያደረገችው። ቅድም ብዙ ነገር ነው የተናገረችው። ኢትዮጵያ ውስጥም ሆነው ላይክ እነሱን ስፖንሰር ማድረግ የሚችሉ ሰዎች በተለያየ ነገር ቮለንቲር ማድረግ የሚችሉ ሰዎች ስፔሻሊ በማርኬቲንግ ይሆናል፣ በሶሻል ሚዲያቸውን ሃንድል በማድረግ ይሆን ይችላል፣ በፋይናንስ በመርዳት ይሆን ይችላል፣ ቴክኒካል ነገሮች ስፔሻሊ ዌብሳይቶቻቸው ላይ በሶፍትዌር ሊያግዟቸው ይችላል በዌብሳይቶቻቸው ላይ እና በጣም ብዙ ትልልቅ ነገር ነው የሚያደርጉት። እና ኢቨን ይሄ ዩኒቨርሳል ሄልት ኬር ከቨሬጆች የሚባሉትን ኢቨን እነሱ ወደ ዲጂታል የመምጣት ነገሮች ላይ በጣም አሁን እዚህ ጋር ሬዲ ላይ ካለ አሁን ለምሳሌ ሬዲ በሶፍትዌሩ በቴክኒካል ነገሩ ሄልፕ ታደርግ ይችላለች፣ እኔ በሜንታል ሄልዙ ሄልፕ ላደርግ እችላለሁ። እና ሁላችንም የተለያየ ዲፓርትመንት ቢኖረንም ግን የምንረዳበት ነገሮች ውስን አይሆኑም። እና ኢቨን በብርም ብቻ ሳይሆን ቅድም እንዳልኩት ደም መለገስ ሊሆን ይችላል። ላይክ አንድ ሰው ደም መለገስ ምን ያህል ትልቅ ኢምፓክት እንዳለው እነሱ ያውቃሉና
ያው ለማጠናቀቅ ያህል በጣም እናመሰግናለን ይሄንን ነገር ስላደረጋችሁ እንደዚህ ዴዲኬት ሆናችሁ በራሳችሁ ሪሶርስ ኢቭን ከውጪ ማንም ሳይረዳችሁ በራሳችሁ ባላችሁ ነገር ይሄንን በመስራታችሁ በጣም አፕሪሺየት ልትደረጉ ይገባልና በጣም እናመሰግናለን በጣም እናመሰግናለን ሁላችሁም ለምታረጉት አንቺም የሌሎችም የስራ ባልደረቦችም እና ዛሬም ያልተገኘው በጣም አፕሪሺየት አድርጊልኝና ይሄ መልእክት አስተላልፊልኝ Thank you ያሚ በጣም እናመሰግናለን ረዲ መዝጊያ ምን አለሽ ብላችሁታል ሁላችሁም እና ቀደም ያልኩት ነገር ነው አደንደደደይ በመስጠት ደሃ የሆነ ሰው የለም እና አንደኛ ደግሞ ከምንም በላይ መስጠት የምንችለው ነገር ስንወለድ እንደወረድን እዚህ ዓለም ላይ መስጠት የምንችለው ነገር ጊዜያችንን ነውና ጊዜያችንን በመንሰጥ ጊዜ ደግሞ ያሚ እንዳለችው በተሰጠን ዕውቀት ሊሆን ይችላል or ባለን ነገር ሊሆን ይችላል እና ያንን በመስጠት ያንን ማገዝ you never know በዛኛው end ምናቸውን cover ሊያደርግ እንደሚችል አናውቅምና እንደዚህ አይነት ጥሩ ነገር የሚሰራ ኦርጋናይዜሽን ደግሞ በቃ እንጃ ያለንን ነገር ራሱ ብንሰጥ የእውነቴ ነው it's not enough it's priceless ለነሱ ማለት ነው because they deserve this ህይወት ነው ያዳኑ ያሉት ህይወት ነው እየረዱ ያሉትና እኛ ደግሞ ካለችን ነገራችን ሰዓታችንን መስጠት ዕውቀታችንን ማካፈል or even ገንዘብም ከሆነ ገንዘቡንም በማካፈል በመስጠት መርዳትና ማገዝ ይኖርብናል በጣም በርቱ በጣም በእውነት በጣም ጎበዞች ናችሁ keep it up እኛም we here I'm so happy ዛሬም ስላወኩሽና እንደዚህ በደንብ ያላችሁን ነገር ሼር ስላደረጋችሁን it touched my heart Yoftahe እንዳለውና በምንም ነገር I'm here again I can do anything that ምችለው ነገር ከሆነ ለመርዳት ዝግጁ ነኝና ሁላችሁም ደግሞ ዛሬ ሾውንም ያያችሁ ወይም ደግሞ anything ፔጃቸውንም ቼክ ካረጋችሁ በኋላ አይታችሁ መርዳት በምትችሉት ማገዝ በምትችሉት ነገር አግዙ again no one has ever become poor by giving ማንም ደሃ የሆነ የለም በመስጠት so let's be a giver let's be kind and let's spread love. Thank you for doing this, Yoftahe. Amen. ጠፋሽ አትሰሚም okay I'm back. አሁን መጣሽ So I was saying, make sure you follow the Yoftahe show. He's been doing amazing events, shows like this. Of course, our doctor, thank you for coming. We appreciate you and your organization, Yami. Great job hosting this. And I'm going to give thanks to myself as well. But it's been amazing. I had a good time. And I'm here for anything. Thank you እንግዲህ ብዙ ነገር የተማርነው ድንገት ሚካ ብዙ ጊዜ ያልተናገርን ያልጠየቅነው ነገር ካለ መጨረሻ አንድ ድልስትሽ መጨመር የምትፈልጊ ነገር ካለ No, ያላነሳነው ቶፒክ የለም I had such a good time too ከናንተ በጣም ብዙ ነው የተማርኩት በጣም ደስ የሚል conversation ነበር እናንተንም ስላወቃችሁ እንደዚህ በሰፊ በጣም ደስ ብሎኛል and for everyone that joined that actually gave their time to listen to us thank you so much Yoftahe አንተ ሜን ስላዘጋጀ every time እንደዚህ አይነት ሰዎችን እየጋበዝክ ባመጣ ቁጥር you giving voice for so many causes so I really appreciate this I know how much time and commitment it takes including Reddy and Yami so thank you so much ለሁላችሁም ላላችሁ commitment it means a lot I understand ምን ያህል time እንደሚወስድ so I really appreciate it and everyone that joined and thank you so much for the kind words for the appreciation it means a lot this will help us go even far so I will also pass this message to my colleagues and friends and teammates if they're not listening again thank you so much I really appreciated it and I enjoyed myself thank you እንደተባለው እንግዲህ ይሄ እኔንም ላረግ ፈለኩትም ወይም እንደዚህ ተሰብስበን አንድ ላይ ከያምሮት ከሬዲ ጋር ሆነን ይሄን ማድረግ የፈለግነው ኢንፎርሜሽን ነው ላክ ምናረገው ጊዜና ያላወቅነው ምን እየተሰራ ነው ብሎ ነውና ሁላችንም በተቻለን መጠን መሳተፍ እንችላልና አንዳንድ ሰው ምን ላይ ማገዝ ይችላል እንኳን ብሎ የሚጠይቅበት ሰው አለና እንደዚህ አይነት ነገሮች እንዳሉ መርዳት የምንችልባቸው ብዙ መንገዶች እንዳሉ መረዳዳት የምንችልባቸው ብዙ መንገዶች እንዳሉ ነውና አብረን ስንሰራ ብዙ ነገሮችን ማድረስ እንችላለን እኔ ኢትዮጵያ ሆኜ ኢትዮጵያ ማድረግ ፈልጋለሁ ብል ኢትዮጵያ ስላልሆንኩኝ
physically እዛ መገኘት አለብኝ ማለት አይደለም እንደነ ዶክተር ምስክር አይነቶችን አግኝቶ እነሱን መርዳት ማለት አገሬን በመወዳት መንገድ መርዳት ማለት ነው እና ለሚሰሩ ሰዎች እኛ ሰፖርት ስንሆን ሁሉ ነገር አንዳንዴ እኛ ችግር ያወራሉ ብዙ መጀመርን ብዙ እንችላለን መጨረስ አንችልም ሰፖርት አድርጎ ሜንቴን አድርጎ መሄድ አንችልም ግን ራሱ አቅሙን ይዞ መስራት የሚችለው በየመክሊቱ ሁሉም ስራውን ቢሰራ እዛ ላይ ከተረዳዳን አብረን ማደግ እንችላለን አብረን ነው ብዙ ነገሮችን ማድረግ የምንችለውና እኔ በሌላው ላይ በአምሮት ላይ በሬዲት ላይ በሚካ ላይ ኢንፎርሜሽን ሼር በማድረግ ያለኝን አቅም በሙሉ ማሳተፍ ከቻልኩኝ እነሱ በሚሰሩት ደግሞ ሁላችንም አድገን መብዛት multiply ማድረግ የምንችልበት መንገዶች ስለሆኑ ያንዳንዳችሁ ፕሊዝ ከኔ ምን ይጠበቃል የኔ ግዴታ ምንድነው ብለን ከሰራን በእውነት ነው የምላችሁ በህይወቴ ስላየሁት ነውና ተባስቶ በመስጠት ቅድም ረዲትን ብላለች ደሃ የሆነ የለም ተጨምሮ 10 እጥፍ ሆኖ ነው ተጨምሮ የሚመጣውና ያንዳንዱን ምንዘራውን ዘር ደግሞ መልሰን መሰብሰብ ስለሆነ ስራው መጀመሪያ ላይ ብዙ ይመስል ግን የተከልነው በሙሉ ተመልሶ ሲመጣ ተመልሶ ሲከፈል እናይበታለንና ማንም ለነገ ምንም ጋራንቲ የሆነ ነገር ስለሌለ በዚህ ምድር ላይ ማንን ረድቼ ከማጋ ሰላምን ፈጥሬ ማንን አስተካክዬ መኖር ይችላል የሚባለው ደግሞ ራስን አውቆ ራስን አሳድጎ ለሌላው መሆን የምንችልበት መንገድ ስለሆነ መፍጠር ያለብን እና ዶክተር ሚካ በመትሰሩት ነገር በጣም ነው ደስ ያለኝ ብዙ ነገሮች እየተነኩና ብዙ ነገሮችን እየደረስንባቸው ስለሆነ ከዚህም ደግሞ ተበራርተን ደግሞ መርዳት በምንችልበት መንገድ ላይ ሁሉ እኔም ደግሞ በተቻለኝ አቅም ማድረግ የሚገባን እናደርጋለን አንዳንድ ሰው ጠይቆ ነበር just going to be saved ያ saved ሆኖ ሼር ማድረግ ይቻላል በየሳምንቱ 2 ፕሮግራም ይዘንላችሁ እንቀርባለን ፕሊዝ ፎሎ በማድረግ ጥያቄዎቻችሁን ሪኩዌስት ብዙ የላካችሁ ሰዎች አላችሁ 4 ሰው ብቻ ስለሆነ ኢንስታግራም ያስገባው ማስገባት አልቻልንም ከይቅርታ ጋር ግን ከዚህ ፕሮግራሙን ካለቀ በኋላ ግን ጥያቄ በመላክ መሳተፍ የምንችልባቸው ብዙ መንገዶች አሉ ስለዚህ እስከሚቀጥለው ፕሮግራም እስከምንገናኝ ድረስ get out አንድ ኮት ነበር ማንበብ የፈለኩት ካገኘሁት ዛሬ በግሩፓችን ሼር አድርገናል ስለነበረና ሮብ ዳይል ይባላል ሞዴሬተር ነው ይላል make it your mission to make someone else's day better ብሎ ተናግሯልና ዛሬም ያንዳንዳችን ሄንኬልን በኋላ ስልክ ደውሎ ይሆን ይችላል ምን ልርዳሽ ብሎ መጠየቁ ለራሳችን ለልባችን ተስፋ ክፍያ ስለሚሆን በተቻላችሁ መጠን ሌላውን ሰው ለመርዳት የምንችልበትን መንገድ ሁላችንም አለን የምንችለው ነገር ስለሆነ ቢያንስ በሱ ከጀመርን እየሰፋ ይሄዳል እግዚአብሔር ይባርካችሁ ሀገራችንን ሰላም ያደርግልን የሚቀጥለው ፕሮግራም እስከምንገናኝ ድረስ በሰላም ዋሉ እንላለን ያሚዬ ሬዲ you guys have been amazing co-hosts እግዚአብሔር ይባርካችሁ ብዙ ምንሰራው አለ አሁን ሚካም ደግሞ part of the flashlight family ገብተሻል ካሁን በኋላ እንግዲህ ይሄንን አድርጉ ብሎ ማዘዝ ብቻ ነው እናደርግ ይሆናል ካሁን በኋላ ምትዩ ማለት ነውና የዚህ ፋሚሊ የዚህ ቤተሰብ አባል ስለሆንሽም ደግሞ ደስ ብሎናል በጣም እና ስላወቅንሽ ብዙ ነገሮችን አብረን መስራት እንችላለን ሁላችሁም እግዚአብሔር ይባርካችሁ ደህና ዋኑልኝ መልካም ቀን Thank you Yoftahe ሁላችሁም thank you Thank you. Bye, guys.